أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته ودنا يتكبراتشو وندموشي ناها سوچي عملاكاتشنا الله فكادو هونو بزيه بقطر وين بقواتر هاگر لما جمر قزي كنان تغارا بهي واتسلا قنانين كبر مسقانا لعالماتو قيتا لا الله هون. الحمد لله رب العالمين انديتناتشو عافية سرا ዝማላችሁ መቃወም ኢንሻአላ ያው ዛሬ የመጀመሪያ ግንኙነታችን እንደ መሆኑ መጠን አምላካችን አላህ ፍቃዱ ከሆነ አጠር ያለ የተወሰነ መልእክት አስተላልፍላችኋለሁ ኢንሻአላ ሙስሊም ወንድሞችና እህቶች ምናልባትም ክርስቲያን ወገኖችም እዚሁ አዳራሽ ውስጥ ካለን የዛሬው የመወያያ አጀንዳችን የሚሆነው አልኢማኑ ቢላሂ አዘወጀል ወጀል በጌታ አላህ ማመን በሙስሊሞች እምነት ውስጥ ያለው ቦታና ደረጃ ምን ይመስላል በአላህ ማመን ማለት ሙስሊሞች እንዴት ይረዱታል የሚለውን ነጥብ ኢንሻ እንመለከተዋለን በጌታ አላህ ማመን ማለት ለእኛ ለሙስሊሞች አምላካችን አላህ አንድና ብቸኛ ፈጽሞ ተጋሪ የሌለው በመሉ ባህሪያቶች የሚጠራ ከጎዶሎ ባህሪያቶች የጸዳ ፍጹማዊ አምልኮ ለርሱ ብቻ የሚገባው የሆነ አንድና እውነተኛ አምላክ ነው ብሎ አምኖ መቀበል በጥቅሉ በአላህ ማመን የሚለውን ትርጓሜ ይሰጠናል ከእውቀቶች ሁሉ ቀዳሚው እውቀት የመጀመሪያው ተጠቃሹ ሰው ፈጣሪውን ማወቁ ነው ሶስት የህሊና ጥያቄዎች በአይምሯችን ውስጥ ይመላለሳሉ እነዚህ ጥያቄዎች የማንነት ጥያቄ በመባል ይጠራሉ ከየት ለምን ወዴት የሚሉ ጥያቄዎች የመጀመሪያው ጥያቄ ከየት መጣሁ እኔ ማን ነኝ ማን ያስገኘኝ የሚለው የማንነት ጥያቄ ይባላል ወይም ራስን ፍለጋ ማለት ነው ሁላችንም ፍጡሮች ነን ካልነበርንበት ወደዚህ ወደ ህልውናው ዓለም መተናል ፈልገንና ፈቅደን አስበን በፕሮግራም ያደረግነው ሳይሆን ሳንፈልግ ሳንፈቅድ ሳናስበውና ፕሮግራም ሳንይዝ ብቻ የሆነ ኃይል አምጥቶናል ማን ነው ያመጣል ይሄ የመጀመሪያው ዋነኛው የሰው ልጅ የህሊና ጥያቄ መሆን ያለበት ለዚህ ጥያቄ ትክክለኛውን ምላሽ ካገኘ ወደ ሁለተኛው ጥያቄ በመግባት ለምን መጣሁ የሚለውን ደግሞ ማንሳት ይጠበቅበታል ለምን መጣ ነው ወደዚህ አለ ለምንድን ነው የተፈጠር ነው በህይወት የመኖራችንስ ትርጉሙ ምንድን ነው እኛ እንደምንኖረው ሌሎች ፍጡራኖችም እንስሳት ነፍሳት በራሪዎች አብረውን ይኖራሉ ሰው ከነዚህ በተለየ መልኩ የተፈጠረበት ዓላማ አለ ወይ ለዚህም ትክክለኛውን ምላሽ ካገኘ የመጨረሻውና ሶስተኛው ጥያቄ ወዴት እሄዳለው የሚለው ህይወት መጨረሻው በሞት ያበቃል ወይስ ከሞት በኋላ ዳግም ሌላ ህይወት አለ የምንሞትበት ቦታ ምንድን ነው የሚገጥመን ዳግም የምንቀሰቀስና ወደ ህይወት የምንመለስ ከሆነ እኛ ማዘጋጀት ያለብን ስንቅ ምንድን ነው የሚለውን ሶስቱ የማንነት ጥያቄዎች ናቸው አላህን በማመን ቁርአንን በማወቅ ለሶስቱም ትክክለኛ ምላሽ ማግኘት ይቻላል ኢንሻአላህ በአላህ ማመን ማለት ምንድን ነው የሚለውን ለዛሬ አጠር ባለመልኩ አቀርብላችኋለሁ ማለት ነው በእኛ በሙስሊሞች እምነት በአላህ ማመን ማለት አራት ነጥቦችን ያካትታል እነዚህን ከፈለጋችሁ እንደ ማስታወሻ መያዝ ትችላላችሁ አልኢማኑ ቢላሂ ዘ ወጀል የተضመኑ አርባቱ አሽያኢን በጌታ አላህ ማመን አራት ነጥቦችን በውስጡ ያካትታል እነዚህን አራት ነጥቦች አምኖ የተቀበለ ሰው በአላህ ያመነ ባሪያ ተብሎ ይጠራል ከነዚህ ካራቱ የመጀመሪያው አልኢማኑ ቢውጁድ ላህ ተላ የአላህን መኖር የጌታችንን አላህ ህልውና አምኖ መቀበል አምላካችን አላህ አለ መኖሩ የተረጋገጠ ነው በአላህ ስናምን በጥርጣሬ ላይ ተመስርተን ወይም ምናባዊና ግምታዊ ሐሳብ ላይ ቆመን ሳይሆን ፍጹም እርግጠኞች ሆነን ከሚታዩና ከሚዳሰሱ ነገሮችም በላቀ መልኩ የአላህ መኖር ተጨባጭ የሆነ ማስረጃ ያለው ነገር መሆኑን አምነን የተቀበልን ሰዎች መሆን አለብን። ቁርአን ለዚህ ጉዳይ ሰፊ ማብራሪያ በመስጠት በዳርዊን ቲዮሪ አስተሳሰባቸው ለተጠለፈባቸው ሰዎች በቂ ምላሽን ይሰጣል ሰዎች በአላህ ታምናላችሁ ወይ ብለው ሲጠይቁን አዎ ብለን ስንመልስላቸው አይታችሁታል ወይ ይሉና አላየነውም ሲናገር ሰምታችሁታል አልሰማ ነው አካል ኖሮት ዳሰሳችሁታል አልዳሰስ ነው ጠረን ኖሮትስ አሽትታችሁታል አላሸተት ነው ጣዕም ኖሮት ቀምሳችሁታል አልቀመስ ነው ከነዚህ ከአምስቱ የስሜት ሕዋሳት ወይም ሴንስ ኦርጋንስ ውጪ ከሆነ የአላህን መኖር እንዴት ልትገልጹ ትችላላችሁ ስለዚህም ከእኛ ምላሽ ሲያጡ ምን ይላሉ እናንተው ራሳችሁ ስትጨነቁና ስትጠበቡ በጭንቅላታችሁ አላህ የሚባል ፈጣሪ ይኖራል ብላችሁ አላህን ፈጠራችሁት እንጂ አላህ እናንተን አልፈጠራችሁም ፈጣሪ አለ ከተባለ ያለ ነገር ሁሉ መታየት ስላለበት ለምን አታሳዩንም እያሉ ታዳ ምንድን ነው ምላሻችን አዑዙ ቢላህ ምን ሸይጣን ረጂ ከእንደዚህ አይነት መጥፎ እሳቦት እርጉም ከሆነው ሰይጣን አስተሳሰብ በአላህ እንጠበቃለን ብለን ገለል ማለት ብቻውን ምላሽ አይሆንም ጌታችን አላህ የዳርዊን ቲዎሪ ዛሬ ላይ እንደሚመጣ አለማትን ከመፍጠሩ በፊት አስቀድሞ ያውቅ ነበር سلم يوكم بقدس قرآن الله أقوم أوشن ستون ألف وال الله اندهي لك بسورة الواقعة ما أرافهم ساسدست ككترهم ساسبات اسكهم سازتين سورة الواقعة ما أرافهم ساسدست ككترهم ساسبات اسكهم سازتين أعوذ بالله من الشيطان الرجيم نحن خلقناكم فلولا تصدقون እኛነን የፈጠርናችሁ ይላል ጌታችን አላ አታምኑም አታረጋግጡም ካላያችሁኝ ስናገር ካልሰማችሁኝ ወይም ካልዳሰሳችሁኝ ያንተን መኖር እንዴት እናረጋግጣለን ብላችሁም ከጠየቃችሁ አፈራአይቱም ማቱምኑ እንግዲያ ውስጥ በማኅፀን የምታፈሱትን ተመለከታችሁ አለ ሁላችንም እናስተውል ከሚስቶቻችሁ ጋር ስትገናኙ በማህፀን የምታፈሱት የምትልኩትን አያችሁ ወይ አአንቱም ተክልቁነሁ አም ናሕኑ ልካሊቁን ሰው አድርጋችሁ በዘጠኝ ወር ሂደት ውስጥ የምትፈጥሩት እናንተ ናችሁ ወይስ እኛነን ፈጣሪዎቹ ይላል ጌታችን አላህ ጥያቄ እየጠየቀ ነው አንተ በአላህ ፈጣሪነት ካላመንክ ታዲያ ማንፈጠረህ ተብለህ ተብለ ስትጠየቅ እናቴና አባቴ ብለህ ምላሽ የምትሰጥ ከሆነ አላህ ጥያቄ ጠየቀ በማህፀን የምታፈሱትም ተመለከታች ወይ የባል ድርሻ ከሚስቱ ጋር ሲገናኝ ውሃ ማፍሰስ ብቻ ነው ነው የሚለው ቁርአን ከዚህ የዘለለ ምንም ሚና የለው ራሱን ለማስደሰት ራሱን ለማርካት ወደ ሚስቱ ማህፀን ውሃን ብቻ ይልካል በሚሊዮን እና በቢሊዮን የሚቆጠሩ ስፐርምሴሎች ወደ ውስጥ ተልከው ከዛ ውስጥ አንዱ ስፐርምሴል ብቻ ተመርጦ ከሴቷ እንቁላል ጋር እንዲገናኝ ተደርጎ እንቁላሉን ሰብሮ ከገባ በኋላ ፅንሱ በሚቆይባቸው የዘጠኝ ወር ሂደት ውስጥ ግን ማን ነው ሰው አድርጎ የሰራው ብሎ አላህ እየጠየቀ ነው አባት እንዳይባል ሚስቱ ራሱ እንደጸነሰች የሚያውቀው እሷ ስትነግረው ነግረው ነው ነው አይደለም ካስፈለገም አንዳንድ ጊዜ ልትደብቀው ትችላለች። ሁለት ወር ሶስት ወር አራት ወር ደብቃው ለትቆይ ትቻለች ሆዶ ሲመጣ ያንን ምልክት አይቶ ሊያውቅ ይችላል እንጂ ስለዚህ አባት በልጁ ላይ ምንም አይነት ሚና የለውም ማለት ነው ራሱን ከማስደሰትና ከማርካት ውጪ ይሄ ሲባል እናትም ታውቃለች ማለት አይደለም እሷስ ምን አይታ ነው የምታውቀው አንድ ጊዜ ይመጣ የነበረው ምልክት ሐይድ ወይም የወር አበባ ሲቋረጥባት ነው ፅንስ መጀመሯን የምታውቀው አንዳንድ ጊዜ ቀኑም ስለሚዛባ ትጠራጠረና ሀኪም ቤት ሄዳ ሽንት ሰታ በሽንት ምርመራ ውጤት ዶክተሩ በማኅፀንሽ ውስጥ ፅንስ አለ ሲላት የዶክተሩን ቃልምና መታ ለባለቤቷ ተነግረዋለች እናት በማህፀኗ ስለሚሰራው ነገር አታውቅም ማለት ነው አባትም፣ እናትም ይሄን ካላወቁ ታዳ ይህንን የመሰለ ቅርጽ ያለው የሰው ልጅን በሷ ማሐፀን ውስጥ የሚሰራው ማን ነው ብሎ ጌታችን አላህ ይጠይቃል። እናንተ ናችሁ ወይስ እኔ ነኝ ይሄ የዳርዊን ቲዮሪ ውጤት ነው ወይስ የኔ ጥበብ ነው በማለት ጌታችን በዚህ መልኩ ጥቆማ ይሰጠናል። መኖሩም ያጠራጥር ጌታ አይደለም ለመግለጽ ያክል ካልሆነ በቀር ሌላ ተጨማሪ ማስረጃ በሱረት ጡር ላይ መዕራፍ 52 ሱረት ጡር ከቁጥር 2አት እስከ 26ድ ባለውም ላይ አም ኮልቁ ምን ይር ሸይ ያላ አንዳች ፈጣሪ ተፈጠሩ እንዴ ይላል ፈጣሪ ሳይኖር ፍጡር ሊኖር ይችላይ አድራጊ ሳይኖር ድርጊት ይከስታለይ ሰሪ ሳይኖር እንዴት ሥራ ሊኖር ይችላል አም ወይስ ራሳቸውን በራሳቸው ፈጠሩ አም ኸለቁ ሰማዋት ወልአርድ ወይስ ሰማያትና ምድርን እነሱ ናቸው የፈጠሩት ይላል ጌታችን አላህ በላ ላ በላ በል ዩቂኑን እነሱ የሚያረጋግጡ ህዝቦች ግን አይደሉም ማለት ሦስት ጥያቄዎችን ጌታችን ይጠይቃል አንደኛ አም ምን ገይር ሸይ ያለአንዳች ፈጣሪ እንዴት ተፈጠሩ ይላል ፈጣሪ የለም የሚሉ ከሆነ ፍጡር ከየት መጣ እያላቸው ነው ምክንያቱም አንድ ህግ ስላለ ምንጊዜም ስራ ካለ ምን አለ ማለት ነው ሰሪ አለ ድርጊት ካለ አድራጊ አለ ያንን የሚፈጽመው ፍጥረት መኖሩ በራሱ ይህን ፍጥረት ያዘጋጀ አንድ ፈጣሪ መኖሩን ይጠቁማል ማለት ነው ታዳ ያለ ፈጣሪ እንዴት ልትፈጠሩ ቻላችሁ አለ ወደ ሁለተኛው ደግሞ ወደ ከበደው ጥያቄ ሲመጣ አምሁሙል ልካሊቁን ወይስ ራሳቸውን በራሳቸው ፈጥረዋል አለ ራሴን ያስገኘሁት እኔ እንዳንል ከመገኘታችን በፊት የሌለን ባዶ ነገሮች ነበር ታዳ የሌለ ነገር እንዴት ያለን ነገር ሊሰራ ይችላል ፋቂዱ ሸይን ላ ዩዕጤህ የሌለው አካል መስጠት አይችልም ከመፈጠራችን በፊት የሌለን መሆናችንን ከተስማማን እንዴት ነው ራሳችንን ዛሬ ወደ መኖር ዓለም ልናመጣ የምንችለው እና ከሁለቱ ደግሞ የከበደው ጥያቄ አምከለቁ ሰማዋት ሰማዋት አርድ የሚለው ነው እሺ ይሄም ይቅር ሰማያትና ምድርንስ እነሱ ናቸው እንደ የፈጠሩት ይላል ጌታችን አላ ምን እያለን ነው ሰው በፈጣሪ መኖር እንኳ ካላመነ ሰማይና ምድርን እሺ ማን መጣው እያለ ነው ይሄ የተፈለገበት ምክንያት ምንድን ነው ማንም ሰው በዚህ ምድር ላይ ሲኖር የትኛውም ታሪክ ሲጻፍ ድሮ በእኛ ጊዜ መሬት እንደዚህ ሰፊ አልነበረችም የሚል ሰው አለ ወይም በእኛ ጊዜ እኮ መሬት የሚባል ነገር አልነበረም የሚል ሰው አለ የለም ማለ ወይንም ደግሞ አሁን የምንመለከታት ሰማይ ቅርብ ነበረች የሚላለ ከዛች ከበቅሎ ሀዲስ ያው ያወሷም ሰውን ለማሳቅ የገባች ካልሆነች በቀር ስለዚህ ማንም ሰው ይህንን ካላለ አንድ ነገር መረዳት ይቻላል በሰው ልጅ ያፈጣጠር ታሪክ ውስጥ ሰማይና ምድር ቀዳሚውን ስፍራ ይይዛሉ ማለት ነው ከሰው በፊት ማን ተፈጥሯል ሰማይና ምድር ሰው ይቀድማል እንዳልን ምድር ያልነበረበት ሰው የነበረበት ዘመን ሰምተንም አይተንም አንብበንም አናውቅም ታዳ እናንተ ሰው የተባላችሁት በጠቅላላ ምንም ከመኖራችሁ በፊት ሰማይና ምድር ቀድሟችሁ ከነበር ማን ነው የፈጠራቸው ሰማይና ምድሩን አለ ከሰው መካከል አንዱን ጠቅሳችሁ እከሌ እንዳትሉ እከል የራሱ ሲፈጠር እግሩ ያረፈው መሬት ላይ ነው ከየት መጡ ሰማያትና ምድር ከኔ ዘንድ ካልሆኑ እያለ ጌታችን አላ ይጠይቃል ጥቅሶቹ አሳማኝ አይደሉም አምላካችን አላህ መኖሩን ለሚጠራጠር ሰው እንደ ማስረጃ ከወሰዳቸው በራሱ በቂ የሆነ ማስረጃ ነው የጌታችን የአላህ መኖር ይህን ያህል ለጥያቄ ወይም ለጥርጣሬ የሚጋብዝ ነገር ሆኖ ሳይሆን እግረ መንገድ የእምነታችን አንድ አካል ስለሆነ ለመጥቀስ ያክል ስለተፈለገ ነው አላህ መኖሩ የሚያጠራጥር አምላክ አይደለም ዛሊከ ቢአና አላሀ ሁወ ልሐቅ አላህ በራሱ እውነት የሆነ ጌታ ነው ይላል ሱረቱ ልሐጅ ቁጥር ስድስት ላይ الحق في اللغة ما وجب إثباته والاعتراف به الله الحق منور يترقى قطع ما منو قد جمّل لترد ما يمّا يقبّزنو ممكن ياتم يا الله منور هستوريكال تروزا يدلّم بتاريك يترقى قطع يدلّم يا الله منور ساينتيفيكال تروزا ما يدلّم بساينس يمر مرهدة يترقى قطع يدلّم يجي تاتشن يا الله منور يونيفرسال تروزا تفت رؤيهون أونتانا ማንም ሰው ሲወለድ አብሮ የሚፈጠርበት መስመርና መንገድ ስለሆነ ማለት ነው ስለዚህም ቁርአን ለጥቆማ ያክል እነዚህን ትምህርቶች ያስተምረናል ማለት ነው ይህንን በተመለከተ አንዳንድ ውይይቶችም እንደዚሁ ተካሂደዋል ከነዚህ መካከል የተወሰነውን ልጥቀስላችሁ አንድ ሙልሒድ የሆነ በአላህ መኖር የማያምን አስተማሪ ተማሪዎቹን ክፍል ውስጥ እያስተማራቸው እያለ በመሀል ሀሳባቸውን ለመስረቅ ተማሪዎች ብሎ ጠራቸው አቤት መምህር አሉ ይሄ ዳስተር ይታያቸዋል አላቸው አዎን መምህር አሉ ስለዚህ ዳስተሩ አለ ማለት ነው አለ ፊትለፊታቸው ስለታያቸው ይህን ጥያቄ ለሚፈልገው ዓላማ እንደ መግቢያ ከጠቀሰው በኋላ ቀጠለና አላ እስ ይታያችዋል አላቸው አይታየንም አሉ እንግዲያውስ አላህ የምትሉት አምላክ የለም ማለት ነው አላቸው። የተለያየም ነው ይህንን አካዳሚካል ትምህርት የሚወስደው በኢማኑ ጠንካራም ደካማም የሆነም ሰው ይኖራል አጋጣሚውም ለጥርጣሬ በር የሚከፍትበት ሰው አይጠፋም እንደዛም ሆኖ ግን የትም ስፍራ ላይ አላህም ሰራዊ ታያጣ ታዳ ከተማሪዎች መካከል አንድ ሙስሊም በሳል ተማሪ እጁን አወጣና መምህር በርሶ ሐሳብ ላይ እኔም ተጨማሪ መስጠት እፈልጋለሁ አለ ወጣ እሱም መምህሩ ፈቀደለት ወደ ተማሪዎቹ ዞር አለና ተማሪዎች አስተማሪያችን ይታያቸዋል አላቸው አዎን ሲሉ ስለዚህ አስተማሪያችን መምህራችን አሉ ማለት ነው አለ ቀጠለና አይምሯቸው አንጎላቸው ይታያቸዋል አይታየንም ስለዚህ መምህራችን አንጎል የሌለው ነው አለ ያ ሁሉ ተማሪ ልክ እናንተ አሁን እንደሳቃችሁት በአስተማሪው ላይ ሳቀበት ራሱ በያዘው ሎጂክ አይምሮ የሌለው እብድ ነው ከተባለ እንግዲህ ካሁን በኋላ ስለ አላህ ምን ብሎ መናገር ይችላል ይሄ አንደኛው ነው ሌላኛው ከአንድ አሊም ጋር የተከሰተ ክስተት ነው አትክልት ማሳ ውስጥ ቁጭ ብሎ አላህ በፈጠራቸው ነገሮች እያስተነተነ ተፈኩር እያደረገ ሶስት ወጣቶች በጥያቄ ሊያጣድፉት ግራ ያጋቡት አይመልሰውም ብሎ ያሰቡትን ጥያቄ ተዘጋጅተው ወደ አትክልት ማሳው ገቡ ቅረቡ ወደ እኔ አላቸው ቀረቡ ጥያቄ አለን አሉ ጠይቁ አላቸው የመጀመሪያው ምን አለ አላህ አለ ብላችሁ ታምናላችሁ አይደል አዎን አሉ አሊሙም አላህ ካለ ያለ ነገር ሁሉ መታየት ስላለበት እንዲያሳዩኝ ይፈልጋለሁ እሺ ያሳይሃለሁ አሉት ቀጠለ ሁለተኛው ጂኒዎች ከምንድን ነው የተፈጠሩት አላቸው ከእሳት ብለው መለሱለት ታዳ ካፊር የሆኑት ከሃዲ ጅኒዎች ነገ የውሙልቅያማ የት ነው የሚገቡት ብሎ ጠየቃቸው ጀሃነም እሳት ብለው ሲመልሱለት የእኔ ጥያቄ የተፈጠሩት ከእሳት የሚገቡትም ጀሃነም እሳት ከሆነ እሳትን እንዴት አድርጎ እሳት ያቃጥለዋል አላቸው ገብቷቸዋል ሶስተኛው ጠየቀ ቀዛ ወልቀድር ወይም ቅድመ ውሳኔ እንሻ አላህ ካለ የፊታችን ጁሙዓ ነገ ወይም ቅዳሜ በአላ ፍቃድ እንመለከተዋለን ይሄን ርእስ በሰፊው በእስልምና ውስጥ ቀዳወል ቀድር ወይም ቅድመ ውሳኔ የሚባል ነገር አለ ብለው ያምናሉ አይደል አላቸው አዎን አምናለሁ አሉ ታዲያ ሁሉ ነገር አስቀድሞ ከተወሰነ ሰው በሚያደርገው ነገር ላይ ነፃ ፈቃድ የለውም ማለት ነው ድርጊቱ በጠቅላላ ከላይ በተወሰነበት መልኩ የሚከናወን እንጂ ከታች ራሱ መርጦ የሚያደርገው ስላልሆነ ሰው ለሚሰራው ስራ ተጠያቂ መሆን የለበትም ብሎ ሲመልስ ልክ ሶስተኛው ጠያቂ እንደጨረሰ እኚህ አሊም ምን ያደርጋሉ ከነበሩበት አትክልት ማሳ ጭቃን ያነሱና ሶስቱንም በጭቃ ይፈነክቷቸዋል ዘሩ በሉ ከፊቴ ለእናንተ የምሰጣችሁ ትክክለኛ ምላሽ ይሄ ነው ብሎ በጭቃ ፈነክታቸውና ሶስቱንም ከአትክልት ማሳው አባረራቸው ልጆቹ በጭቃው በጣም ተጎድተዋል ይጠብቁት የነበረው ትክክለኛ ምላሽ ነው አላውቅም ካለም ማያውቅም ከሆነ አላውቅም ብሎ መሸኘት ነው ግን ለምን ይመታቸዋል ተማከሩና ከሰሱት በዳኛ ፊት ቀረበ ዳኛውም ጠየቀው አሊሙን ሶስቱ ለጠየቁህ ጥያቄ ትክክለኛ መላሽ የሰጠሃቸው አንተ በጭቃ መመፈንከት ነበር አዎን አለ አሊሙ ለምን ይሄ እናረክ አለ እኔ በወቅቱ መልስ ይሆናቸዋል ብዬ ነበር በጭቃ ይፈነከትኳቸው ካልገባቸው አሁን ባንተ ፊት ይገባቸዋልና የመጀመሪያው ጥያቄ ይቅረብልኝ አለ ቀረበ ስማ አንተ ጃሂል አላህ አለ ብለህ ታምናለህ ወይ ስትለኝ አው አልኩ ያለ ነገር ሁሉ መታየት ስላለበት አላህን እንድታሳየኝ እፈልጋለሁ ብለ ነበር ክቡር ዳኛ እሱን እንዲጠይቁልኝ የምፈልገው እኔን በጭቃ መጥቶኛል ጎርቶኛል አሳምሞኛል ብሎ አደል የከሰሰው አንዴ ህመሙን ያሳየኛል ከዛ የጠየቀውን አሳየዋለሁ ህመሙን ያምጣ ዳኛው ልታሳይ ትችላለህ በማለት ጠየቀው ህመሙ ውስጤ ነው የሚሰማኝ ይሄ ነው ብዬ አውጥቼ ማሳየው ነገር የለም ማለት አሊሙን ምን አሉት ያለ ነገር ሁሉ አይታይም ማለት ነው በጭቃ ስፈነክትህ እንዲገባህ ብዬ ነው አላህም አለ አንተ ግን ልታየው አትችልም ሁለተኛው ይቅርብልኝ ቀረበ አንተ ጃሂል ጅኔዎች ከምን ተፈጠሩ ስትለኝ ከእሳት አልኩ ካፊሮቹ ነገ የውሙ ከጅኒዎች መካከል የካዱት የት ይገባሉ ስትለኝ ጃሃነም እሳት አልኩ የተፈጠሩት ከእሳት ከሆነ የሚገቡትም ጀሃነም እሳት ከሆነ እሳትን እንዴት አድርጎ እሳት ያቃጥለዋል ብለህ ነበር አደል የጠየከኝ አሁንም ክቡር ዳኛ እሱን እንዲጠይቁልኝ የምፈልገው አላህ እሱን የፈጠረው ከጭቃ ነው የአደም ዘር ነው እኔ የመታሁት በወቅቱ ከአትክልት ማሳኤ ላይ በጭቃ ነው ተጎድቻለሁ ብሎ ሲከሰኝ እንዴት አድርጎ ነው ጭቃን ጭቃ ሊጎዳው የቻለው ያስረዳል አንተም ከጭቃ የተፈጠር ከየአደም ዘር ነህ እኔም የመታሁ በጭቃ ነው ጭቃን እንዴት አድርጎ ጭቃ ሊጎዳው ይችላል አስረዳ ተባለ በተፈነከትኩት ጭቃ ተጎድቻለሁ አለ እሱም ከጭቃ የተፈጠረ የአደም ልጅ ሆኖ እንግዲህ ያው እስከእሳት የተፈጠሩት ጅኒዎችም ከሃዲዎቹ በጀሃነም እሳትም ይቃጠላሉ ማለት ነው ሶስተኛው ቀረበ ቀዳ ወይም ቅድመ ውሳኔ በኢስላም ውስጥ አለ ወይ ብለ ስጠይቀኝ አወብያሃለሁ ሁሉ ነገር አስቀድሞ የተወሰነና የተጻፈ ነው ብዬ ስነግርህ ታዳ ነገሮች ሁሉ ቀድመው ከተወሰኑ ሰው ለሚያደርገው ነገር ነፃ ፈቃድ የለውም ማለት ነው ምክንያቱም ድርጊቱ ከላይ እንደተጻፈበት እንጂ ከታች እሱ እንደፈለገውና መረጠው የሚከናወን ስላልሆነ ሰው በሚያደርገው ነገር ተጠያቂ ወይም በሐላፍትና የሚያዝ መሆን የለበትም ነው አደል ያልከኝ ታዳ ጉዳዩ እንደዛ ከሆነ አለ ለምን እዚህ ዳኛው ፊት ላይ እኔን ከሰስከኝ በጭቃ ፈንክቶኛል ጎርቶኛል ብለ ለምንድነ የከሰስከኝ ምክንያቱም በወቅቱ ኔ ከአትክልት ማሳይ ላይ ጭቃ አንስቼ ስፈነክትህ ራሱ ምርጫ አልነበረኝም ተጽፎብኝ ነበረ እኔም ያለ ምርጫ ያደረግኩት ነገር ስለሆነ እኔን ለምንድን ነው መርጠ ምትከሰኝ አሉት ምላሽ አጣ ዳኛውም ከአሊም ጋር አትከራከሩ ብሎ በሰላም አሰናበታቸው ከነዚህ ከሶስቱ ምላሾች የምንረዳው ወይም ከርዕሳችን ጋር የሚሄደው የመጀመሪያው ነጥብ ነው ጌታችን አላህ አለ መኖሩን ግን ለማረጋገጥ ማየት መስፈርት አይደለም ለሚለው ነው አንድ ምሳሌ ልስጣችሁ ካልሰለቻችሁ ሻህ አብድልመጂድ አዘንዳኒ ረሒማሁላህ አልኢማን በሚለው ሐፊዘሁ ላሁ ወረአ አልኢማን በሚለው ኪታባቸው ላይ የጠቀሱት ነው ምን ይላሉ እዛ ላይ ጃአት እምራአቱን እንጅሊዝያ አስለመ ዘውጅሃ ዓላ የዲ ሸይክ አብደላህ አልሓኪሚ በአንድ የመናዊ ሙስሊም ምሁር አብደላህ አልሓኪሚ በሚባል ሰው <applause> <applause> بالو صلى الله ابات انجليز او يتسيت تجادل الشيخ شيخ للتكرار تكرا فقالت انها لا تؤمن بالله الا اذا رات الله بطوله وعرضه أني الله على من منورون امطتاچو قمتونم صفاتونم كالا ساياچو ني بستقر يا الله منور على من مالچ لشيخ شيخ استغفر الله قال ابو هلا فقال الشيخ هل تحبين زوجك هذا؟ يسلمون سلمون بالشن تفكر والنش بلو شيخ طيقات قالت نعم آون ما فكر قال الشيخ إني لا أصدق نيغن على من المالات شيخ قالت لماذا؟ لمن ندنو يما يمنون بلا ست شيخ من الوات إني لا أصدق أنك تحبين زوجك هذا إلا إذا رأيت هذا الحب بطوله وعرضه انتي بالوشن أفكاري نشبي يا فكرون امطتش قمتو ونم صفاتو ونم كلاصايش من بستقرت انديت اندمت تفكريو مايت الله بኛو فقالت ان الحب موجود ولكننا لا نستطيع ان نعرف كيفيته فكر من بالو نغر الله مننتهن يزتون كن انيا ساوچ دينو بلل لناوقو يمنچلو فقال الشيخ ولله المثل الاعلى اللهم كذب لاي مسالي مسات او نو فنحن نؤمن به ان ينبس من نرى ولكن لا نستطيع ان نحيط بالله علما بالله با ما ننت كن تشل لي اكاب بايشلن بلو بسوا اكا هيد ملسولات اندوم قتلوا شيخو فكم من الامور نؤمن بها ولكن لا نعرف حقيقتها سنت نغروتش قالو منوراتاون امنن تقبلنال نغرغن حقيقاتاون ما نعوقاتاون የሚገርም ነገር እንደውም ምናሉ አሉ ሸይሁ ፈሀዘ ነውመ ያእቲ ይሄ እንቅልፍ የሚባለው ነገር ሲመሽ ይመጣል አሉ ታምናላችሁ በእንቅልፍ ወንድም ምን ምነው ሌሎቻችሁ ተኝታችሁ አታውቁም እስከ ዛሬ እንቅልፍ የሚባለው ነገር አለ ብላችሁ ታምናላችሁ እስቲ ማን ነው አንድ ወንድም እፈልጋለሁ ደፍሮ የሚነግረኝ የሚደፍር የለም ሁሉም ፈሪ ነው ማን አለ እሺ ተነስ አንተ ራስ ተነስ ኸይር እስከ ዛሬ አንተ ስትተኛ እንቅልፍ ሲወስድ አይተታውቃለህ አታውቅም በጣም ጥሩ ወንድሞችህ ሲተኙ እንቅልፍ ሲወስዳቸው አይተታውቃለህ ከተኙ በኋላ ሳይሆን ሲተኙ ወይም እንቅልፍ ሲወስዳቸው አላየህም በምንድን ያመንከው ታዳ የእሱን አልሰማሁትም አንዴ እራሳቸውን ስቶ ቢሆንስ ወይም አንተ መተኛትህን በምን አወከው የነቃኸው ከእንቅልፍ ነው ወይስ ራስህን ስተህ ነው ወይስ ከድንጋጤ ነው እንግዲህ አሁን ምንድን ነው ሸይኹ ምን አሉ ነገሮችን በአምስቱ ሴንስ ኦርጋን እንመዝናቸው ከተባለ ችግር እንዴት እንደሚፈጠር ሊናገሩ ነው ይሄን ያመጡት ማንም አላየው ሰውም አጠገቤ የተኛ ሰው ከተኛ በኋላ ወይ ያንኮራፋ አይቸው ነው ተኝቷል የምለው ወከዛሊከ የቅዛ አሁን አንተ ከነቃሁ በኋላ አልክ መንቃትም እንዲሁነዋል ሰው የሚያውቀው ከነቃ በኋላ ነው እንጂ ሲነቃ ግን አያውቅም ከሰውነት ክፍሉ መጀመሪያ ሀይ የሚሆነው የትኛው ነው እንዴት ነው ሚነቃው አያውቅም ግን ጀማል ሱብሂ ደርሷል ተነስ ብሎ ይቀሰቅሰሃል ስትባንን ላህላ አንሶላና ብልድርብስ ትመለከታለህ ምናልባትም ግንባርህን ነክቶ ይሁን ጉልበትህን ነቅቶ ይሁን የቀሰቀሰ አታውቅ ወከዛሊከ አስሩሩ ወልፈራሕ መደሰት መሳቅ የሚባሉትም ብለው ሸይኹ ጨመሩት ሳቀ ትላለህ የምትመለከተው ግን ጥርሱን ነው ሳቅ ሚባል ምን ብለህ ትገልጻለህ ይህንንእና መሰል ነጥቦችን አነሱና ነገሮችን በአምስቱ ሴንስ ኦርጋን መመዘን ስተት ላይ እንዴት እንደሚጥል ገለጹ ብዙ ምሳሌዎችን መጥቀስ ይቻላል አላኩልህል የአምላካችን የአላህ መኖር አጠራጣሪም አይደለም በስተመጨረሻ እኔ የገጠመኝን አንድ ውይይት እዚሁ እና ወደ ቀጣዩ ነጥብ ነው የምገባው የዩኒቨርሲቲ ተማሪ ነው ቴድሮስ ይባላል እና ጋራድ አደባባይ ላይ ከጦራይሎች በበርበሬ በረንዳ አልፋቸው ስትሄዱ ያለው የጋራድ አደባባይ ላይ አንድ ወንድማችን ጃአፈር የሚባል እዛ ሱቅ ላይ ነው ሰዎች ቀጥረውን ልንወያይ ተገናኘን እና ምንድን ነው የምትለው አልኩት እኔ ፈጣሪ አለ ብዬ አላምንም ፈጣሪ የለም ነው የምለው አለኝ እምነት አልባ ነው በዚህ ሊወያይ ነው የመጣው ምናልባትም አንዳንድ ጊዜ የክርክር ችሎታውን በአማኞች ላይ ሊተገብረው ነው እና ምናልኩት እኔም ትክክል ነህ አልኩት የተናገርከው ንግግር 50 ፐርሰንት እውነታነት አለው የሚቀረው 50 ፐርሰንት ነው ያንን ነው ምን ሞለው አልኩት ምን ማለትህ ነው አልገባኝም አሁን ያልከው አንተ ፈጣሪ የለም ነው አይደል ያልከው አዎ ስለዚህ ከንግግርህ እንደተረዳሁት ዋንስ መኖሩን አምነህ ተቀብለሃል ማለት ነው የሆነ ወቅት ላይ ፈጣሪ እንደነበረ ምክንያቱም አልኩት በአማርኛም ይሁን በማንኛውም ሰው ቋንቋ የለም የሚባለው ነገር ኢንዲኬት ሊያደርግ የሚችለው የሆነ ወቅት ላይ የነበረን ነገር ብቻ ነው መጀመሪያውኑ ከህልውና ውጭ የሆነ ምንም ህልውና የሌለው ነገር የለም ተብሎ አይገለጽም ምክንያቱም አንተ የለም ብለህ ስትናገር ስለሆነ ነገር ነው አደልምትናገረው ያ ነገር መጀመሪያውኑ የሌለ ከሆነ ምን ብለህ የለም ብለህ ትገልጸዋለህ ፈጣሪ የለም ማለትህ በራሱ ሚያሳየው በፊት እንዳለ ማመንህን ነው አሁን ግን ወይ ከይታ ተሰውሯል ወይ ደግሞ ጠፍቷል ልሚል ድምዳሜ ላይ ደርሰሃል በፊት ነበረ ማለት 50 ትክክል አሁን እኔ እናንተ ምንወያየው ከአሁን በኋላ ቀጥሏል የፈጣሪ ህልውና ወይስ አብቅቶለታል በሚለው መሆን አለበት አልኩት ሳዲቅ ለምን አማርኛ ተሰነጣጥቃለህ አለ ይሄ የአማርኛ ስንጠቅ አይደለም የቋንቋ ህግ ነው አልኩት እስኪን ያንተን ልጠይቅህ የለም የሚለውን ነገር መጀመሪያም ላልነበረ ህልውና ለሌለው ነገር ምሳሌ ስጥና ንገረኝ አልኩት በዚህ ዓለም ላይ ምን የለም የሚባል ነገር አለ ብታስቡት ዳይኖሰርስ ልትሉ ትችላላችሁ ታራ ዳይኖሰርስ የለም እኮ ያላችሁት በአንድ ወቅት የነበረ በአፍሪካ የሚኖር ግዙፍ እንስሳ ስለነበረ ነው ዛሬ ዝርያው ስለጠፋ ይሄ እንስሳ የለም ተብሎ ይገለጻል የለም የሚለው ቃል የሚያመላክተው የነበረን ነገር ነው ወይም አሁንም ያለ ሆኖ ግን ለጊዜው ከቦታው ከእይታ የተሰወረ ነገር ኢብራሂም ከመሐከላቸው አለ በየጠየቁ ሙስጠፋ የለም ብሎ ምላሽ ሰጠኝ ምን ማለት ነው እዚህ አዳራሽ ውስጥ አሁን የለም ነው አልመጣም ነው ወይ ፈልጎ ሲያጣው ከእይታ ስለተሰወረበት የለም እያለ ነው ከመነሻውማ የማታስቡት ያልሰማችሁት ህልውና የሌለው ነገር ከሆነ ምን ብላችሁ የለም ብላችሁ ትገልጻላችሁ ይሄን አሁን ለምንድን ነው ያመጣሁላችሁ ፈጣሪ የለም የሚሉ ሰዎች እንኳን እናንተ ጋር ቢመጡ ቢከራከሩ በዚህ ቃል ብቻ ራሱ መያዝ ይቻላል ማለት ነው ይሄን ያህል ተመራማሪ መሆን ወይም ደግሞ ቆፍረን እንደምናገኘው የምርምር ውጤት ሊቅ መሆን አይጠበቅብንም አላህ አለ ብሎ ጭንቅላታችን ማሰቡ ብቻ ለመኖሩ በቂ ነው ሰው የሌለ ነገር አስቦ ያውቃል እንግዲህ በእያንዳንዱ መስክ ላይ ተመራማሪዎች የደረሱበትን ጥናት እየገለጹ ሽልማት ያገኛሉ እስኪ ቅድም ወንድማችን ፈضሉ እናንተ እንዳለው እኔ ወላ ትልቅ ሽልማት እዚሁ ቃል እዚህ አዳራሽ ላይ ያላችሁ ወንድሞችና እህቶች እስቲ እስከዛሬ በዚህ ዓለም ላይ ያልገባ ዩኒቨርሱ ላይ ያልተካተተ አንድ ነገር ንገሩኝ መናገር ትችላላችሁ እንደውም አንድ ሌላ ዩኒቨርሲቲ ተማሪ ጋር ስወያይ አቅቶት ነበር መጀመሪያ አሰባሰበና ስድስት እግር ያለው እንስሳ አለ እሱ አራት ነው ያየው የሌለ ማምጣቱ ነው አጂፕ ምንድን ነው አልኩት ግራ ገባውና መጨረሻ ምናለኝ በቃ ጭንቅላቱ ላይ ስድስት እግር ያለው ከጀርባው ላይ 17 አፍንጫ ያለው ከጉልበቱ ላይ ሀያ አይን ያለው የሆነ ሰው እያየሁኝ ነው አለ እሱ ለጊዜው ክክርክር መውጫ መንገድ እየፈለገ ነው አሁን የተናገርካቸው ነገሮች ሁሉ ያሉ ነገሮች ናቸው የአበላሻኸው ቅርጹን ነው እንጂ ይዘት አዲስ ነገር አላመጣህም ስድስት እግር አይደለም 1ሥራ6ድት እግር በል እግርም ያለ ነገር ነው 16 ቁጥሩም ያለ ነው አፍንጫ ማልክ ያለ ነገር ነው የተከልከው ግን ምን አደረከው ከፊት የነበረውን አፍንጫ ከኋላ አደረከው ከታች የነበረውን እግር ጭንቅላት ላይ ወስደ ተከልከው ይሄ ቅርጽ አበላሻህ ይባላል እኔ ጠይቅህ እዚህ ዩኒቨርስ ላይ ያልተካተተ የዩኒቨርሱ አካል ያልሆነ ከዩኒቨርሱ ውጪ እስከዚህ ሴኮንድ ድረስ ያልገባ አዲስ ነገር አምጣ ምን ታስባለህ ብታስብ ብታስብ አሁንም ፊት ለፊት የሚደቀንብህ ያለ ነገር ነው ስለዚህ አላህ አለ ብሎ ጭንቅላትህ ማሰቡ በራሱ ለአላህ መኖር በቂ መረጃ ነው ለምን ሰው የሌለ ነገር ሊያስብ አይችልም አላሁ አክበር ስለዚህ ጌታችን መኖሩን አምነን ተቀብለናል ሰዓት ባያጥር ኖሮ ብዙ ውይይቶችን በተለይ አቡ ሐኒፋ ረሒማሁላህ የገጠማቸውንም መነግራችሁ ነበር ይሄ የመጀመሪያው ፓርት ነው ሁለተኛው ደግሞ በጌታ አላህ እናምናለን ስንል ሁለተኛው ነጥብ አልኢማኑ ቢሩቡብየት ላህ ተላ ተውሒድ አልሩቡብያ በጌታ አላህ የጌትነት ባህሪ አምኖ መቀበል እስካሁን ያየነው የትኛውን ፓርት ነው አምላካችን አላህ አለ መኖሮ የተረጋገጠ ነው መናባዊና ግምታዊ አይደለም ብለናል በሁለተኛ ደረጃስ ምን እንላለን الله يفترتات كل جيتانو بأن الله وحده رب كل شيء ومليكه الله ينقراتو كل جيتان ناب التشنيا وأنه الخالق للعالم يا ينفرسو بالتشنيا فتاري المحي المميت هيا وادراجنا قداي الرزاق ذو القوة المتين سيساين إن يبرتو هاي الله بتشانو لم يكن له شريك في الملك በንግስናው ተጋሪ የሌለው ወለም የኩን ለሁ ወልዩን ምና ከውርደትም እንደዚሁ ረዳት የሌለው ላ ራዳ ሊአምር ወላ ሙዐቅበ ሊክምህ የእሱም ፈቃዱን ሊመልስ የሚችል የፈረደውን ፍርድ ሊያዘገይበት ማንም የማይችል የሆነ ብቸኛ ጌታ ነው አላህ ቢጤም አምሳያም ተወዳዳሪም የለውም የዩኒቨርሱ ያጽናፈ ዓለሙ የበላይ ተቆጣጣሪ ብቸኛ ገዢና ጌታ ነው ብለን እናምናለን ይሄ እምነት ተውሂድ አሩቡብያ ተብሎ ይጠራል በጌታ አላህ ጌትነት አምኖ መቀበል ማለት ነው ዘርዘር ለማድረግ ይሄን ነጥብ አንደኛ አላሁ ዋህደሁ ሁወ ልካሊቅ አላህ ብቻውን ፈጣሪ ነው ብለን ነው የምናምነው ከጌታችን ጋር አብሮ የነበረ ከጎኑ የነበረ ረዳት ዋና ሰራተኛ አማካሪ የሚባል ነገር የለም ጌታችን አላህ ብቻውን ፈጣሪ የሆነ ጌታ ነው ሱረቱ ዙመር ቁጥር 62 ላይ እንደተናገረው በማዕራፍ 39 ሱረቱ ዙመር ቁጥር 62 ላይ አላሁ ካሊቁ ኩል ሸይ አላህ የነገራቶች ሁሉ ብቸኛ ፈጣሪ ነው ወሁወ አላ ኩል ሸይን ወኪል እሱም በሁሉም ነገር ላይ ብቸኛ ዋቢ ረዳት ነው ይላል ስለዚህም ጌታችን የሁሉ ነገር ፈጣሪ ነው ሁለተኛ አላሁ ዋደሁ ሁወ ረዛቅ አው ራዚቅ ብቻውን ሲሳይ ሰጪ እሱ ነው እንደ ፈጠረን ሲሳይም የሚለግሰን እሱ ብቻ ነው ሱረቱ ሁድ ቁጥር ስድስት ላይ ቁርአን ምን ይላል ወማ ምን ዳበትን ፊ ልአርض ኢላ ላ ላህ ርዝቁሃ መሬት ላይ ምንም አይነት ተንቀሳቃሽ የለም ሲሳዩ አላህ ላይ የተመደበ ቢሆን እንጂ አላህ ሲሳዩን የማይረዝቀው ራስህን ቻልተ ብሎ ከጌታ አላህ ወጥቶ ለብቻው የተገለለ አንድም ተንቀሳቃሽ የለም አላህ ሲሳዩን የሚሰጠው ቢሆን እንጂ ይላል ስለዚህም አላህ ብቻውን ሲሳይ ሰጪ የሆነ ጌታ ነው አላሁ ዋሕደሁ ማሊከ ልሙልክ የነገሥታቶች ሁሉ ብቸኛው ንጉሥ የበላይ ተቆጣጣሪም ጌታችን አላህ ነው

አላህ እንድንናገር እሱን እንድናወድሰው አዞናል ማለት ነው ስለዚህም አላህ ብቻውን ንጉስ ነው እያንዳንዳቸው ብዙ ብዙ አላቸው በቅዱስ ቁርአን ውስጥ ሁሉም ትምህርት እንዲዳረስ ብዬ ነው አጥራጥር የማደርገው አራተኛ አላህ ዋሕደሁ ሁወ ናፊዑ ወሁወ መጥቀምም ሆነ መጉዳት ከአላህ ዘንድ ነው የአላህን ሩቡብያ የጌትነት ስልጣኑን አምኖ መቀበል እነዚህ ነጥቦች ይካተታሉ ማለት ነው ጥቅምና ጉዳት ምንጩ ካላህ ዘንድ እንጂ ከባሮች አይደለም አላህ ተጠቀም ብሎ ባልወሰነልህ ነገር ላይ ሰው ቢሰባሰብ ሊጠቅምህ አይችልም አላህ እንዲነካህ ጉዳቱ እንዲደርስብህ ባልፈቀደው ነገር ላይ የዓለም ባለሥልጣናት ኃይላቸውን ጉልበታቸውን ቢያሰባስቡ ምንም ሊያረጉ አይችሉም ትክክለኛው የጉዳትና የጥቅም ምንጭ ከአላህ ዘንድ ብቻ ነው ብለንም እናምናለን ቁርአን ሱረቱ ላንዓም 17ኛው ላይ ስለሚናገር በማዕራፍ 16 ሱረቱ ላንዓም ቁጥር 17 ላይ ወኢየምሰስከ ላሁ ቢضርን አላህን ተን በጉዳት ቢያገኘ በጉዳት ቢነካ ፈላ ካሽፈ ለሁ ኢላሁ ከሱ በስተቀር ሊያነሳው የሚችል ሌላ የለም ያንኑ ጉዳት ወኢየምሰስከ ቢኸይርን በመልካምም ካገኘህ ኒዕማውን ቢለግስህ فهو አላ كل شيء ቀዲር አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው ይላል ስለዚህ ሩቡቢያነት የጌትነት ባህሪ ለአንድ አላህ ብቻ ነው እርሱ የሁሉ ነገር ፈጣሪ ነው ሁሉን ነገር ያስገኘ ነው ፍጥረት ዓለሙን ዩኒቨርሱን ካለ መኖር ወደ መኖር ያመጣ አንድና ብቸኛ ጌታ ነው ይህንን ሲያደርግ አላማከረም ይህንን ሲያደርግ ረዳትን አልፈለገም ይህንን ሲያደርግ እንደዚሁ አጋዥና ሐሳብ የሰጠው አካል የለም ብቻውን آندي هنا قيتان باندنت ولدت سنتين لبتون باندنتوس وسوست نتين ايك الله اندنا آي بالشن واحد في الذات وواحد في الصفات وواحد في الأفعال الله بهلونا واندنو لا ثانية له ولدت الله بظهري واندنو አምሳያና ቢጤ የሌለው ጌታ ነው ከፍጡራኖች ልናመሳስለው አንችልም አላህ በስራዎቹ ብቸኛ የሆነ ጌታ ነው ላሸሪከ ተጋሪ የለውም ቁርአን የጌታ አላህን አንድነት በብዙ መልክ ነው የሚያስተምራን ይህንን ሩቡብያ ማለት ነው አንደኛ ቀጥታና ግልጽ በሆነ መልኩ አንድ ብቻ መሆኑን በማስተማር ቁርአን ውስጥ አላህ አንድ ብቻ መሆኑን በመግለጽ በቀጥታ ቋንቋ 22 ጊዜ ተጠቅሟል ዋሂድ የምትለዋ ማለት ነው ሀያ ሁለት ጊዜ በቁርአን ውስጥ ጌታችን አላህ በቀጥታ ቋንቋ እኔ አንድ ነኝ ብሎ ተናግሯል እንደ ናሙን አካየን ሱረት መቶ 163ን ማየት ይቻላል በምዕራፍ ሁለት ሱ በራ ቁጥ 163 ላይ ወኢላሁኩም ኢላሁን ዋሂድ አምላካችሁ አላህ አንድ አምላክ ብቻ ነው لا إله إلا هو كسو بستكر للا من ملك عملا كلم الرحمن الرحيم لبارتشو الجقبة أمره رهنا عزاني هنا جيتاني إيه أن دميلو هيا أن تتكسو كسورة الإخلاص أحد كملوا كم غارا هيا هو لتقزي الله قل هو الله أحد ملال ل. الواحد بميلو هيا أن دقزي تكسو በድምሩ ሁለት ቦታ ላይ በቀጥታ ቋንቋ ከእኔ በስተቀር ሌላ የለም ሳይሆን አንድ ብቻ በማለት ሁለት ጊዜ ተጠቀመ ሁለተኛ ደግሞ ሌላው አላህ አንድና ብቸኛ ጌታ መሆኑን በቁርአን ውስጥ በምን መልኩ አስተማረን ከእኔ በስተቀር ሌላ አምላክ የለም ብሎ በመናገር ይህንን በሶስት መንገድ ነው የሚጠቀመው አንደኛ ላኢላሀ ኢላሁ በማለት ሰርድ ፐርሰን ሲንጉላርን ይጠቀማል ጌታችን አላህ እሱነትን ስለራሱ ይናገራል ለምን ለሰዎች ስናስተዋውቅ ለሰዎች ስንሰብክ ምን አይነት ጌታ እንደሆነ እንድናስተምር እሱ እኳ አላህ ማለት እንዲህ አይነት ጌታ ነው እያል እንድንናገር ስለራሱ ሰርድ ፐርሰን ሲንጉላር እሱነትን በመጠቀም ይናገራል ከእነዚህ መካከል አንደኛው ቁርአን አለ። በሱረቱ فاتر قطر سوستلاي مأرف سلاسا مست سورة فاتر قطر سوستلاي يا أيها الناس أنت شوي أذكروا نعمة الله عليكم الله بأن أنت لا يوالي الله شهن هل من خالق ان غير الله يرزقكم من السماء والأرض كسماء أمهن كمدر كالله للا لأن أنت سيساين لسطاتشو للاكساتشو يميش الفتاريال لوي ላ ኢላሃ ኢላሁ ከእሱ በስተቀር ሌላ አምላክ የለም ይላል አላህ እሱነትን እየተጠቀመ ስለራሱ በእሱነት ይናገራል ማለት ነው በብዙ ቦታ ይሄ ማለት ቁራላይ የተጠቀመው እየተጠቀመው ሌላ ሰርድ ፐርሰን የሆነ አካል ሆኖ ሳይሆን ጌታችን አላህ ራሱ ሆኖ ስለራሱ በዚህ መልክ የሚናገር ጌታ ነው ማለት ነው በሁለተኛ ደግሞ ፈርስት ፐርሰን ሲንጉላርን ይጠቀማል እኔነትንም ይጠቀማል ከእኔ በቀር ሌላ የለም የሚል ብዙ ቦታ ቁርአን ውስጥ ተጠቅሷል እንደ ናሙና ያክል ሱረቱል አንቢያ ቁጥር 25 ን መመልከት ይቻላል በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ለነቢያችን አለህ ሰላቱ ወሰላም ምን ይላቸዋል ወማ አርሰልና ምን ቀብሊከ ምን በፊት ከመልእክተኛ አንድንም አላክንም ኢላ ኑሒ ኢለይህ ወደዚህ መልክተኛ ወህይን ብናወርድ ራእይን ብንገልጽለት እንጂ ምን በማለት አነሁ ላኢላሃ ኢላ አና ፋዕቡዱን እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ለዛ ነቢይ ወህይን ብናወርድለት እንጂ ከዚህ ውጭ ሌላ አላማ ተሰጥቶት ለሌላ ነገር የተላከ የለም ይላል አላህ እኔነትንም ይጠቀማል ሲፈልግ ደግሞ ስለ ሰከንድ ፐርሰን ሲንጉላርንም የሚጠቀማል አንተነትን ማለት ነው ይሄ ደግሞ ለምንድን ነው እንድንጠራው እንድንለምነው ረበና ኢነከ አንተ ሰሚዑ ልዓሊም አንተ ማለት ሰሚና አዋቂ ነህ አንተ ማለት አልዓዚዝ አሸናፊ ነህ እያን እንድንማጸነው ራሱን በአንተነት ይናገራል ሱረቱ ልበቀራ ቁጥር 28 ን መመልከት ይቻላል አራተኛውና የመጨረሻው ፈርስት ፐርሰን ፕሉራልንም ጌታችን ይጠቀማል የመጀመሪያ ምድብ እኛነትን ዊ እኛነትንም ስለ ራሱ ይናገራል እኛ እንዲያደረግንላችሁ እኛ እንዲያደረግንላችሁ ሰራንላችሁ እያለ ጌታችን ስለ ራሱ በእነዚህ አራት መንገዶች ይጠቀማል በእነዚህ ሁሉ መንገድ ተጠቅሞ ከሱ በስተቀር ሌላ አምላክ እንደሌለ ቁርአን ያስተምረናል ማለት ነው ስለዚህም ከአላህ በቀር ሌላ ምንም ጌታ የለም ብለን ነው ምናምነው ብቻውን ጌታ ነው ብቻውን ፈጣሪ ነው ብቻውን ንጉስ ነው አምሳያ የለውም ብቻውን ሲሳይ ሰጪ ነው ብቻውን የነገስታት ሁሉ ንጉስ ነው ይሄ ተውሂድ አሩቡብያ ይባላል ሶስተኛው ደግሞ አልኢማኑ ቢተውሒድ ላህ ዘ ወጀል ብኡሉህየት ላህ ተውሒዱ ሚለውን አሁንም ስለ አላህ ስናምን እኛ ሙስሊሞች በሶስተኛ ደረጃ ምን እንላለን አምላካችን አላህ አምልኮ የሚገባው ጌታ እሱ ብቻ ነው እንላለን ሁለቱን ነጥቦች ምን ብለን ጠቅሰናቸው ነበር አምላካችን አላህ አለ መኖሮ የተረጋገጠ ነው እንደገናም የፍጥረታት ሁሉ ብቸኛ ጌታ ፈጣሪ አስገኚ ነው ብለናል ስለሆነም ምንልና በሶስተኛው ቦታ ምን እንላለን ዒባዳ የሚገባው አምልኮ ሊፈጸም የሚገባውም ለእርሱ ብቻ ነው ከሱ ውጭ ሌላ አካል ሊመለክ አይገባም ያ አካል መላእካም ይሁን ነቢይም ይሁን ጻድቃንም ይሁኑ ሰማዕታት ጅኔዎችም ይሁኑ ጉዕዛን አካላት ወይም የሞቱ አካሎችም ቢሆኑ በአላህ ሩቡብያ በጌትነት ባህሪው ላይ ድርሻ እስከሌላቸው ድረስ በኡሉህያው በአምልኮ ዘርፍ ላይም ድርሻ ሊኖራቸው አይገባም ሲፈጥረን ብቻው ከፈጠረን ሲፈጥረን ያለአማካሪ በራሱ ኃይል ብቻ ካስገኘን ስናመልከውም ስንደፋለትም እሱ የፈጠረውን ሰውነታችንን ተጠቅመን ነውና ከአላህ ውጭ ለማንም አምልኮ አይገባም በተለይ ይሄ ፓርት ይሄ ሶስተኛው ሰው የተፈጠረበት መንገድ ነው ቅድም እንዳልነው ማን እንዳመጣን እንግዲህ አይተናል በመጀመሪያው ነጥብ አይደል ለምን መጣን የሚለው ላይ ስንመጣ ይሄ ፓርት ነው በዝርዝር የሚመልስልን አላህ በሱረቱ ዛርያት ቁጥር 56 እስከ 58 ስለተናገረ ወማ ከለቅቱ አልጅነ ኢንሰ ኢላ ሊያዕቡዱን መዕራፍ 5 ሱረቱ ዛርያት ከ እስከ ባለው ላይ ሰዎችንም ሆነ አጋንንቶችን የፈጠርኳቸው እኔን ሊያመልኩኝ እንጂ ለሌላ ዓላማ አይደለም ይላል በዚህ ምድር ላይ ትልቁ ወደዚህ ዓለም የመጣንበት የተፈጠርንበት ዓላማው ጌታችንን አምላካችንን አላህን እንድንገዘው ነው ከእንስሳም የምንለየው ትልቁ ፓርቲ ይሄ ነው እስከ ዛሬ ምን ስንባል ኖረናል ሰው ከእንስሳ በምን ይለያል ሲባል ተናገሩ አብሽሩ ላቁመው እንዲ አልተመቻችሁም በማሰብ ነው አረ የሚባለው ምን ማለት ነው በማሰብ ማለት ማሰብ ትርጉሙ ምንድን ነው ማሰብ ማለት ነገሮች ላይ ማሰላሰል በሁለት ነገሮች መካከል መምረጥ ይሄ ጁስ ነው ይሄ ውሃ ነው የሚለውን የመለየት ስልጣን ከሆነ እንስሶች ይሄ ባህር የላቸውም እንዴ አያስቡም ያለው ማን ነው ያስባሉ ትልቁ ግንኛ ምንለየው የተፈጠርንበትን አላማ አውቀን ለዛ አላማ የምንኖር ፍጡሮች በመሆናችን ነው። ፈጣሪን ከፍጡር መለየት እንችላለን አምልኮታችንንም ለተፈጠርንበት አላማ ማዋል እንችላለን በተሰጠን ነፃ ፍቃድ እንስሳቶች ግን በደመ ነፍስ ነው የሚጓዙት ህግ የላቸውም ስርዓት የላቸውም እኛ ሰዎች ግን አላህ ባወጣልን ህግ የምንተዳደር የእሱ ባሪያዎች ነው በዚህ ዱኒያ ላይም ያመጣን እንድናመልከው አምላክነቱን አውቀን እንድንገዛው ነው እንዴት እናምልከው ለሚለው ነገር ከማካከላችን ሰዎችን መረጠ የመረጣቸውን ሰዎች ነቢያትና ሩሱል አድርጎ ማዕረግን ሰጣቸው እነዚህን ነቢያትና መልእክተኞች ደግሞ በመልአክ አማካኝነት ወይም በህልማቸው ወይም በቀጥታ ቃሉን በማሰማት መልእክትን አስተላለፈላቸው በዛ ባስተላለፈው መልእክቱ ወይም በቅዱስ ቃሉ አማካኝነት ከኛ የሚፈልገውን የአምልኮ መንገድ ዘረዘረልን ማለት ነው ለዚህም ነው የተላኩ መልእክተኞች ሁሉ ተውሂድን ነው ያስተማሩት ቁርአን ሲናገር በሱረቱ ናህል ማዕራፍ 16 36 ላይ ወለቀድ أسرى <سؤال> سدس قطر سلاسة سدس تلاي ولقد بعثنا في كل ስንልካቸውም አንዕብዱላህ አላህም በብቸኝነት ተገዙ ወእጅተኒቡ ጣዉት ከእሱ ውጭ ያለ አምልኮ በጠቅላላ ጣዖት ነው እና ጣዖትን ከመገዛት ራቁ በማለት ይሄን እንዲያስተምሩ ጣዖት ማለት እንግዲህ ለእኛ ለሙስሊሞች ትርጉሙ ምንድነው? ከድንጋይ ወይም ከእንጨት ተቀርጾ የሚመለክ ነገር ማለት አደለም ጣዖት ማለት ኩሉ ማ ዑቢደ ሚን ዱንላህ ከአላ ውጭ እየተመለከ ከአላህ ውጭ አምልኮ የቀረበለት ነገር በጠቅላላ ጣዖት አምልኮ ይባላል የሚመለከው ነገር ጣዖት ላይ ሆን ይችላል ሰው ይሆናል ነቢይ ሊሆን ይችላል መልአክ ሊሆን ይችላል ወይ ድንጋይና እንጨት ሊሆን ይችላል አምላኪው ግን እየሰራ ያለው ስራ ወይም ተግባሩ ምንድን ነው ጣዖት አምልኮ ነው ለምን አምልኮ የሚገባው ለአንድ አላህ ነው ሲፈጥረህ ብቻውን ከፈጠረ እዚህ ጋር መታ ሌላ የምታመልክበት ምክንያት ምንድን ነው ዒባዳ ለአንድ አላህ ብቻ ነው የሚሰራው عبادة مالت من النوم كتبالة على العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة عبادة ملونك علينا من الردو الله يمي ودونا يمي فلقونا قربة أقل الله كنققراتنا قراشنا ويمكة قباراتنا بيفا يمي تايمي هون بلباتنا من فتسمونا قر جيتا الله اسكفلقونا اسكوددو درس يعني ننتقبار فتسمو مقينت ኢባዳ ይባላል በእስልምና ኢባዳ ብዙ ዘርፈ ያለው ሶላት ጾም ዘካ ሐጅና የመሳሰሉ ነገሮች መሰረታዊ የአምልኮ ክፍል ናቸው በዛ ግን አይገደብም አምልኮ ወይም ዒባዳ ሁሉንም የህይወት ክፍላችንን የሚዳስስ ነገር ነው ታ እነዚህ ይቅርና ባህላዊ ልማዶቻችን ራሳቸው ዒባዳ መሆን ይችላል እናንተ አሁን ከአገር ቤት ተሰዳችሁ እዚህ በስደት ኑሮ ላይ ህይወትን ኑሮን ለማሸነፍ ህይወትን የተሻለ ነገር እንደው ቢያንስ ለማግኘት ብላችሁ እዚህ መጥታችኋል ዓላማችሁንና ንያችሁን ካስተካከላችሁ ይሄ ስራ ራሱ ዒባዳ መሆን ይችላል በስልምና አንድ ነጋዴ ሱቅ ከፍቶ ሲነግድ ቸርቻሪም ይሁን ጅምላ ከፋፋይ ከንግድ ጀርባ ምንድን ነው ነው አላማው ትላንት ከነበረበት የቤት ክራይ ወጥቶ ዛሬ የግል ቤት ሰርቶ ለመኖር ቢስና ታክሲ ሲጋፋ የነበረው የግል መኪና ገዝቶ በግል መኪናው እንደፈለገ ለመሄድ ይሄ የመጀመሪያ ዓላማ ነው ምድራዊ ዓላማ ይባላል ነገር ግን ሙስሊም ከሆነስ ከዚህ ጀርባ አንድ ነገር መነየት አለበት አላህ ትርፋማ ካደረገው ሀብትን ከሰጠው በሚያገኘው ገንዘብ የአላህን ቤት ሊያሰራ መስጂድ ሊገነባ የተራቡ የአላህ ባሪያዎችን ሊያበላቸው የተጠሙትን ሊያጠጣቸው የታረዙትን ሊያለብሳቸው ነይቶ ከተንቀሳቀሰ ከሚያገኛት አምስት ሳንቲ ጀርባ አላህ ዘንድ አጀር ይጻፍለታል ነጋዴም ሆነ እዚህም አገር ሰራተኛም ሆናችሁ ቤትኛውም የሥራ ዘርፍ ተሰማሩ ሥራው ሓላል እስከሆነ ድረስ በምታገኙትም ሳንቲም ይሄ ንያ ካላችሁ ንግዱ ራሱ ከሙባህነት ወደ ዒባዳነትም ቀጥታ ይቀየራል ማለት ነው አጅር ይገኝበታል ዋናው የንያ ጉዳይ መስተካከሉ ነው ማለት ነው አላማችን ነው ስትነግዱ ምን አስባችሁ ነው የታክሲ ሹፌሮች እዚሁ ለምሳሌ ካላችሁ የወር ደም ወስተኛ ናችሁ እንደዚሁም ደግሞ በኦቨርታይም የምታገኙት ነገር አላችሁ ከእንቅልፋችሁ ሰዓት ቀንሳችሁ ይህን ያህል የምትሰሩት ለምንድን ነው ብትባሉ ብዙ ዓላማ ይኖራቸዋል አንደኛው ምድራዊ ዓላማ ነው ሁለተኛው ደግሞ የአኼራ አላማ ነው ስለዚህ ከምድራዊ ዓላማም ወጥታችሁ ከምታገኙት ነገር የተወሰነም እየሰጣችሁ ነገ አላህ ካሰፋልኝም ይበልጥ ከዚህ በላይ ለመስራት ንየው አለኝ ብላችሁ ውስጣችሁን አናግራችሁ ወስናችሁ ከተንቀሳቀሳችሁ እራሱ ዒባዳ ነው ለምን አላህ የሚወደው ነገር ነው አላህ ነገር ነው አላህ የወደደው ነገር ሁሉ ደግሞ ምን ይባላል ምን ይባላል ዒባዳ ይባላል ማለት ነው አምልኮ የሚባለው ወይም ዒባዳ የሚባለው በዋና ነገሮች ላይ አይገደብም ስንፈጠርምኛ የተፈጠርነው ሁሌም አላህን እንድናመልከው ነው الله مملكي جبانال كالله الله يالنا اكل انا ملكم أملكوا يا الله ما مبصونو معاذ بن جبل رضي الله عنه نبياتنا عليه الصلاه والسلام يا معاذ اتدري ما حق الله على العباد وحق العباد على الله الله بباروچو لا يالون مبت تاوكاله باروچوس يانن الله لي سطاچو قال يغباللاچو الله سيلوت قلت الله ورسوله اعلم አላህና መልእክተኛው ያውቃሉ እኔ አላውቅም ብዬ መለስኩላቸው አለለሳቸው ሐቁ ላህ አላ ዕባድህ አላህ በባሪያዎቹ ላይ ያለው መብቱ አንያዕቡዱ በብቸኝነት ሊያመልኩት ነው ሲያመልኩት አብሮነት የሚለውን ነገር ከጎና ስወጥተው እሱም ብቻ ሊገዙት ነው ወላ ዩሽሪኩ ብህ ሸይአ ሳያጋሩበት ማለት ነው ተውሂድ የሙስሊምነታችን ትልቁ መለያ ነው ስንሰግድ ሰላት ዒባዳ ከሆነ ለአላህ እንጂ ለፍጡር አይሰገድም ማለት ነው ያ ፍጡር ክብሩ የቱንም ያህል አላህ ዘንድ ከፍ ያለም ቢሆን ስንጾም ለአላህ ብለን ከሆነ የምንጾመው በዚህ ጉዳይ ላይ ሰው ጣልቃ ገብ ሊሆን አይችልም ማለት ነው ሰደቃ ስናወጣ ከገንዘባችን ስንለግስ ለአላህ ብለን የምንሰጥ ከሆነ ሰው ጣልቃ ገብ መሆን የለበትም ለሰው ብለን የሚለው ከገባ ሽርክ ሊቀላቀል ነው ማለት ነው በዚህ ዒባዳ ላይ ስለዚህ ዒባዳ ከተባለ አላህ የሚወዳቸውን ነገሮች ሁሉ በንግግርም እንፈጽመው በልባችንም እንመነው በአካላችንም ሰርተን እንግለጸው ለአላህ ብቻ ግን መሆን አለበት ከአላህ ጋር አብሮነት የሚለውን ነገር ልናካትት አይገባም ይህንን ካደረግን የአላህን ብቸኛውን መብት ፈጸምን የዛኔስ ወሐቁ ልዒባድ ዓላ ላህ እኛ ደግሞ አላህ በራሱ ላይ የሰጠን የደነገገልን መብታችን ምንድ ነው በእሳት ላይ ይቀጣን ነው ጀነትን ሊሰጠን ነው ማለት ነው ትልቁ የጀነት ተስፋችን ተውሂዳችን ነው በምድራዊ ህይወታችን አላህን ብቻ እናምልክ በየትኛውም የህይወት ዘርፋችን ጌታችንን አላህን ብቻ ፈርተን እንገኝ ከአላህ ውጭ ፍጡርን አንፍራ የአላህ ፍራቻ ከውፉን ዓላ ይብ ይባላል በሩቅ የሆነ ፍራቻ ሳናየው ሳንሰማው ነው ሳናየውና ሳንሰማው ልንፈራው የሚገባ ፍጡር በዚህ ዱኒያ ላይ የለም ካለም ሽርክ ላይ ወድቀናል ማለት ነው ከእንደዚህ አይነት ፍራቻ ተላቀን አላህን ብቻ ነው በሩቅ የምንፈራው የሚታይ ነገር ሰው ሊፈራ ይችላል ውሻ ሊፈራ ይችላል በዚህ መንደር ዱርያ አለ ማጅራት መቼ ያለ ጥቃት ያደርስብኛል ብሎ ሊጠነቀቅ ሊፈራ ይችላል ይሄም ይታይ ነገር ነው ወይም ይሄኛው ኤሌክትሪክ ከተገናኘ እሳት ሊፈጥርና እኔ ላይ አደጋ ሊደርስ ይችላል ብዬ ኔ አሁን ከነበርኩበት ቦታ ወደዛ ብሄድ ይሄም ያለ ባህሪ ነው የሚታይና ተጨባጭ የሆነ ነገር ነው ነገር ግን እዚህ ጋር ቁጭ ብዬ ይህን ትምህርቴን ያልወሰደ ሰው ያልወደደ ሰው ከቤቱ ሆኖ ይተናኮለኛል ወይም መንፈስ ልኮ እኔ ላይ አንድ አደጋ ያደርስብኛል ብዬ በሩቁ የምፈራው ከሆነ ለአላህ የነበረኝን ፍራቻ ለፍጡር አሳልፈ ሰጠው ጌታችን ሊፈራ የሚገባው ከፍጡር በተለየ መልኩ ኸውፉን ዓላ በሩቅ ስንፈራው ነው አሁንም አላየ ነው ሲናገር አንሰማውም ግን የአላህ ፍራቻ በውስጣችን አለ ይሄ ነው ዒባዳ የሚሰኘው ከፍጡር ጋር የተያያዘው ፍራቻ ግን ፊትለፊት የሚታይ የምትጠነቀቀው ነገር ነው ያው ነው በሩቅ ግን ሊፈራ የሚገባ ማንም የለም መሐባም እንደዚሁ ፍቅረም ሲኖረን ከጌታችን በፊት ቅድሚያ የምንሰጠው ምንም ነገር ሊኖር አይገባም አላህ የሚወደውን ነገር ሌላ አካል በተቃራኒው ጠልቶት አላህ የሚጠላውን ነገር እንድንሰራ ቢገፋፋን ስለወደደው ፈተና ላይ ወድቀናል የማንን ፍቅር ቅድሚያ ትመርጣለህ የዛኔ ነው ተውሒዳችን እንትን የሚለው ስለዚህም በየትኛውም የህይወት ዘርፋችን አላህን አምልከን እንገኝ ሰላት ላይ እንበርታ ሰላት ትልቁ መሰሶ ነው ከዒባዳ ዘርፎች ግንባር ቀደም ተጠቃሹ ነው ሙስሊም ከካፊር የሚለይበት ነው ነቢያችን ለህ ሰላቱ ወሰላም ዓላ ለዚ በይነና ወበይነሁም አሰላት ፈመን ተረከሃ ፈቀድ ከፈር በእኛና በሙሽቲኮች መካከል ያለው ትልቁ ልዩነት የቃል ኪዳን ምልክቱ ሰላት ነው ሰላትን የተወሰው በእርግጥ ክድዋል ከእምነት አጥር ወጥቷል ብለዋል የትም ሀገር ላይ ሆነን ልንሰግድ ይገባል ኢትዮጵያም ሆነን ስንሰግድለት የነበረው ጌታችን አላህ ነው ምድሪቷና ካርታዋ አይደለችም ዛሬም ኳታር ስንመጣ በቀጠር ላይ ሁነን አምላካችን አላህ ሁሉም ቦታ ያለ ጌታ ነው ሁሉንም ቦታ በእውቀቱ የሚቆጣጠር በእውቀቱ ከኛ ጋር አብሮ የሆነ አምላክ ነው ስለዚህ እዚም የሚያየናል እዛ እንደሚያየን ሁላ እዚህም ልንሰግድለት ይገባል ተግባባም ትተን የመጣ ነው መሬቱን ነው ትተን የመጣ ነው ቤትና ዘመዶችን ነው ከጌታችን ግን የትም መሄድ አንችልም ስለዚህ ሰላታችን ላይ አደራ የትም አገር ብንሄድ ሰላት ሰላት ነው የእኛም ባርነት ባሪያ ነን ከባርነት አለ መላቀቅ አንችልም አላህም ጌታችን ነው ሰላት የሙስሊምነታችን መለያ ስለሆነ ልንሳነፍ አይገባንም እዛ ጀማዓ ስላለ እዚህ ማንም ስለማያየን የሚባል ነገር የለም እሚያየን አላህ ነው አገር ቤትም ለሰው ብለን ሳይሆን የምንሰግደው ለጌታችን ብለን ከሆነ ዛሬም ስደተኛ በሆንባቸው አገሮች ላይ ሶላታችን ላይ እንጠናከር ይሄ ሶስተኛው ተውሂድ የሚባለው ብዙ መንገዶች አሉት ያውሱንም ሌላ ቀን አላህ ካገናኘን በሰፊው እናየዋለን በጥቅሉ ዒባዳ ሰው የተፈጠረበት መንገድ ነው አራተኛውና የመጨረሻው አልኢማኑ ቢአስማኢላህ ልሑስና ወሲፋትህ ልዑላ ጌታችን አምላካችን አላህ መልካም ስሞችና ውብ ባህሪያቶች አሉት በእነዚህ ስሞችና ባህሪያቶቹ ማመን በአላህ ማመን ከሚባለው ውስጥ የሚካተት ነው አሁን ያለፉትን ሶስት ነገሮች ጠቅለል ለማድረግ አምላካችን አላህ አለ ብለን አምነን ተቀብለናል መኖሩ የተረጋገጠ ነው ይሄ ጌታ አላህ የፍጥረት አለሙ የበላይ ተቆጣጣሪ ዩኒቨርሱን ካለመኖር ወደ መኖር ያመጣ ሁሉን ነገር የፈጠረ ሁሉን ያዘጋጀ ብቻውን ሰጪና ብቸኛ ንጉስ አምላክ እሱ ብቻ ነው ብለናል ሶስተኛ ደግሞ በህይወት ዘመናችን ልናመልከው ልንገዛው ልንደፋለት የሚገባው አላህ ብቻ ነው በችግር ሰዓት ድረስልን ብለን የምንለምነው አላህን እንጂ የሞተን አካል ወይ ነብይን አይደለም በአራተኛና በስተመጨረሻ ደግሞ ይህንን ጌታ ለማምለክ ስሞቹና ባህርያቶቹን ማወቅ አለብን ስለዚህም ጌታ አላህ ስሞች አሉት ባህርያቶች አሉት በነዚህ ስሞቹ ወደ ሱ መቃረብ ይቻላል በነዚህ ስሞቹ አላህን መማጸን ይቻላል ከማ ቃል ወሊላህ ለስማኡል ሁስና ፈድዑሁ ቢሃ አላህ ውብና መልካም የሆኑ ስሞች አሉት በነዚህ ስሞቹ ወደ እርሱ ተቃረቡ ይላል ለምኑት ተገዙት ይላል እንሻ የቀረኛ የቀረኝ 15 ደቂቃ ስለሆነ በዚህ 15 ደቂቃ ይሄን ነጥብ ላብራራውና አራቱን ነጥቦች እንሻ አላህ አጠርባለመልኩ ለዛሬ ይቋጫል ማለት ነው ዛሬ ጌታ አላህ ከፈቀደ አምስት የአላህን ስሞችና ባህሪያቶች ይዤላችኋለሁ አብራችሁ እንድትከታተሉኝ ይፈልጋለሁ ከነዚህ መካከል በጌታ አላህ ስሞችና ባህሪ ስናምን አንደኛ አልዓሊም የሚለው ስሙ ላይ መናገር እፈልጋለሁ ጌታችን አምላካችን አላህ ከስሞቹ መካከል አልዓሊም የሚል ስም አለው ምን ማለት ነው ሁሉን አዋቂ ማለት ነው ለሁ ሲፈቱ ልዕልም የእውቀት ባህሪ ያለው ጌታ ነው እስኪ ስለዚህ እውቀት አጠር ያለ ገለጽ ላድርግ አልዓሊም የሚለው ቁርአን ውስጥ 157 ጊዜ ነው የተጠቀሰው 157 ጊዜ በቁርአን ተጠቅሷል ዓሊም ደግሞ ሚለው አልዓሊም ሳይሆን ዓሊም የሚለው ደግሞ 13 ጊዜ በቁርአን ውስጥ ተጠቅሷል ዓላም በሚለው ደግሞ ዓላም በሚለው ደግሞ አራት ጊዜ ተጠቅሰዋል ማለት ነው በጥቅሉ ስንት ይሆናል አራት ጊዜ አዋቂነቱን በዚህ መልክ ብቻ ዕልም ከሚለው ጋር በተገናኘ መልክ ብቻ 174 ጊዜ ተጠቅሷል ታዳ ጌታችን አላህ አዋቂ ነው ስንል የአለሙ ማካን ከዚህ በፊት ተፈጽሞ የሆነ ያለፈ ፓስት ድርጊትን ያውቃል ወማ ሰየኩን ወደፊት ሊመጣ ያለ የሚሆንም ነገርንም ያውቃል ወማለም የኩን يكن ያልሆነ ነገር እንኳ ራሱ ቢሆን እራሱ እንዴት እንደሚሆን ያውቃል ወማሁወ ካይን እየሆነ ያለንም ነገር ሁሉ ያውቃል ገባችሁ አራቱ ነጥብ ከዚህ በፊት ተፈጽሞ ያለፈ ፓስት የሆነን ያውቃል ገና ወደፊት ሊመጣ ያለ ፊውቸር የሆነን ነገር ሁሉ ያውቃል ድርጊቱ ደግሞ አሁን እየተፈጸመ ያለ ፕሬዘንት የሆነንም ነገር ያውቃል አራተኛ ደግሞ የማይሆን የሆነ ነገር ራሱ የመሆን ዕድል ቢሰጠው እራሱ

ወማ ተስቁጡ ምን ወረቀትን ኢላ ያዕለሙሃ ከቅጠልም መሬት አንዲት አትረግፍም እርሱ የሚያውቃት ቢሆን እንጂ አለ የዛፍ ቅጠል ደርቆም ይሁን ጠውልጎ መሬት አይረግፍም ጌታ አላህ ቢያውቀው እንጂ ከአላህ እውቀት ሊሸሸግ የሚችል ነገር የለም እኛ ለዓላማ የተፈጠርነው ፍጡሮች ይቅርና አንተ በጃኬትህ በጫካ መሃል ስታልፍ ጎትተ የጣልከው የዛፍ ቅርፊት እንኳን ከአላህ እውቀት በፊት ሊወድቅ አይችልም አላህ ቢያውቀው እንጂ ይላል ይሄን እውቀት ወደዚህ ምድር ላይ ወደ ሰዎች አምጥተን ሰው ላይ አፕላይ ብናደርገው አይደለም ቅጠሉን ወይም ቅርፊቱን እጽዋቱን ራሱ ምድር ላይ ስንት እንዳለ ቆጥሮ መጨረስ ይቻላል ይቻላል እንዴ አይቻልም አላህ ግን ምን አለ በእያንዳንዱ እጽዋት ስር ያለው እውቀት ከእኔ ሊሸሸግ አይችልም ምን እኔው የማውቀው ቢሆን እንጂ ነው የሚለው በሌላም ቦታ እንደዚሁ በሱረቱ ዩኑስ ቁጥር 6 አንድም ላይ ወማ ተኩኑ ፊ ሻእንን በምንም ነገር ላይ አትሆንም ወይም አይደለህም ወማ ተትሉ ምንሁ ምን ቁርአን ከእርሱ ከቁርአንም የምታነብ አይደለህም ወላ ተዕመሉነ ምን ዓመል ከሥራም የምትሰሩ አይደላችሁም ኢላ ኩና ዓለይኩም ሽሁዳ እኛ በእናንተ ጉዳይ ላይ ተመልካቾች እና ተቆጣጣሪዎች ብንሆን እንጂ ከኛ እይታና ቁጥጥር ውጪ በሆነ መልኩ አሁን የተጠቀሱት ነገሮችን ልታደርጉ አትችሉም ኢ ቱፊዱነ ፊ ስራው ላይ ገብታችሁ ሰምጣችሁ ቅድም የተጠቀሰውን ነገር እንድታከናውኑ የእኛ ቁጥጥርና እይታ ቢኖርበት እንጂ ከእኛ ቁጥጥርና እይታ ውጭ በሆነ መልኩ ምንም ነገር ልታደርጉ አትችሉም እንደውም ወማ ያዕዙቡ አን ረቢከ ምን ምትቃል ዘረትን ፊ ወላ ፊ ሰማ ከጌታ እውቀት በሰማይም ሆነ በምድር የብናኝ ክብደት ያክል እንኳን ፈጽሞ ሊርቅ አይችልም አለ አተም ማለት ነው ዘ ኢለመንት አተም ከጌታ እውቀት ፈጽሞ ሊርቅ አይችልም ወላ አስረ ምን ሊክ ከዚህ ከአተም ያነሰ ሌላ ክፍልፋይ ፓርት የለም ወላ አክበር የተለቀም ነገር የለም ኢላ ፊ ኪታብ ሙቢን ያ ያነሰውም የተለቀውም አስቀድሞ ለውሃል ማፉዝ ላይ ግልጹ መጽሐፍ ላይ የተጻፈ ቢሆን እንጂ ይላል እኔ ሳላውቀው ወስኜ ሳልጽፈው በዚህ ዓለም ላይ የሚከናወን ምንም ነገር የለም ይላል የጌታችንን አዋቂነት በዚህ መልኩ ነው የሚነግረን ይሄ አሁን ምንድን ነው ከህይወታችን ጋር ስናዛምደው የሚሰጠን ትምህርት አላህን እንድንፈራ ይዳርገናል። መቼም ሰዎች ወንጀል ሲሰሩ ከመስራታቸው በፊት ከፊታቸውም ከኋላቸውም ከቀኛቸውም ከግራቸውም የሚያያቸውና የሚከታተላቸው ሰው ነው አይደል መጀመሪያ የሚፈልጉት ማንም እንደሌለ ሲያውቁ ያሰቡትን ነገር ይፈጽማሉ ሰው በትክክል አላህ እንደሚያውቀው አዛታይም እያየው እንደሆነ ከተረዳ ራሱን አይቆጥብም ወይ ነው ማን እያየኝ ነው ማን እያወቀኝ ነው የሚለው አላ ይወፍቀን ሁላችንንም ቁርአን በዚህ መልኩ የጌታችንን የአላህን ሁሉን አዋቂነት ያስተምረናል ማለት ነው ሌላው ሁለተኛው ደግሞ ምንድን ነው

حيث ظلام الشديد يا سفرة ألما ينقص بس سفرة كمهون لا تقبب مع أن العيون لا ترى في الضوء أين ببهروا برهان يلبس سفرة نجيج ألما بوتا من ملكة كلمة شالوا قرا يتسرع شو جنج ألما بوتا هون تاجين ولا لمن بلت أيك تقال له لمن كلكم سيشهد ذلك إيه نقر لأنتم يمسكروا أن الخالق يعلم فتاري الله يا وكال مالتنو أن تلك الأجنة ستخرج إلى عالم فيه النور إيه ودفيت برهان ودال لبتال من دمي وطا. الله كرمو يا وكال مالتنو سلاوك إلا ما من الزجاج اللي تسكدمه إمي ملكة عين سرالت وهكذا يشهد خلق الأجنحة للطيور داخل البيدر لكن دازيو يا أوافوش ويم يا كنف انقل على است مسرات وراسو تلك مسكرنا براري وتشن دنيا بجراي غازم أيار لينو مبرود لما برر من أسفل لقى تقال كم في أسفل لقى تقال ترى انقل على الصبر كوت وبهلا لما يعزق الجمن دانل زقج تو أنا قال الزون قل الله لمن أن الخالق يعلم فتاري ويوك الله أنها ستطير في الهواء وده في تيار لين دم تبر جنا كودي هو سلوكم فخلق لها الأجنحة قبل ولادتها እንቁላሉን ሰብራ ከመውጣቷ በፊት ክንፍ ሰርቶ አዘጋጀላት ማለት ነው ስራው በጠቅላላ በምን የተሟላ ነው በእውቀት በጥበብ የተሟላ ነው እንደውም በሌላ ቦታ ላይ ምንድን ነው የሚሉት እስኪ አንዴ ወደፊት ሁሉ ተመልከት ይላሉ አፍንጫህን አይተዋለ እንዴት እንደተቀመጠ መሀል ላይ እንዴት ጉብ እንዳለ ይላሉ የአፍንጫ አሰራር የአላህን አዋቂነት እንዴት እንደሚገልጽ ሲናገሩ አንደኛ ከዳይሬክሽን አንግል ይላሉ አፍንጫ ወዴት ተተከለው ወደ ታች ነው አይደለም ቅብላውን ቀይሮ ወደ ላይ ቢሆንስ ከላይ የሚመጣ ዝናብ ከላይ የሚመጣ በረዶ ምን ያደርገው ነበር እንደው ከውበቱ ጎን ለጎን በራሱ ውበት ማጣቱ ብቻ አይደለም ከላይ የሚመጣ ወይ ደግሞ ፊትለፊት የቆመ ቢሆንስ አሁንም የውበት መበላሸት እንዳለ ሆኖ የሚመጣ አዋራ ወይም የሚመጣ የሚወረወር አደጋ ሁሉ እንዴት ይሆን ነበር የአላህን ጥበብና እውቀት እዩ ይላሉ ሁለተኛ የተሰራበት ማቴሪያልን ያነሱታል ከዚህ ከግማሽ በታች ያለው ስጋ ነው ከዚህ ከግማሽ በላዩ አጥንት ነው አይደለም እና ምን አሉ ሲሰጡ ይሄኛው ወደ ታች ያለው ስጋው ራሱ አጥንት ቢሆን ኖሮ እንዴት ትናፈጥ ነበር ይላል አጥንት ነዋ እንዴት አድርገ ተናፈጣለ ወይ ደግሞ እንደ ታችኛው ፓርት የላይኛውም ስጋ ስስ ቢሆን ኖሮ አይንን የመከላከል ብቃቱ ምን ይሆን ነበር ወይም የሆነ ፓወር ያለው ነገር መጥቶ ሲጫነህ የመተንፈስ እንትንህን አይዘጋውም ነበር ወይ ይሄ ታዳ የአላህ አሰራር በጥበብ የመጣ መሆኑን አያሳይም ወይ ምናልባት ከቺምፓንዚ ዘር የመጣው ዳርዊን ብቻ ሊሆን ይችላል አላህ ግን በጥበቡ ሰውን በዚህ መልክ እንዳዘጋጀ አልዓሊም መሆኑን ህይወትህ ላይ ራሱ ምስክርነትን አይሰጥም ወይ ይላሉ ሀታ ስለሚወጣው ንፍጥ ራሱ በደንብ አስተውል ነው የሚውሉት ለምንድን ነው ላሀጭ ባፍ የሚወጣው ንፍጥ ባፍ የተደረገው እንባ ለምን በአይን በኩል ተደረገ የጆሮ ፈሳሽ ቆሻሻው ነገር በጆሮ ለምን ተደረገ ቦታው ቢቀያየር ኖሮ ምን ይሆን ነበር ለምሳሌ እንባ በጆሮ ቢወጣ እከሌ በጆሮ አለቀሰ ቢባል ምንድን ነበር የሚባለው ወይንም ደግሞ ለሐጭ በአፍንጫ በኩል ቢሆን ሰው እንዴት ይቆጣጠረው ነበር ሊቆጣጠረው ማይችል ነገር ነው ይሄንን ሁሉ በዝርዝር ያነሱታል የአይንን አቀማመጥ ያነሳሉ ጉልበት ላይ ቢሆን ኖሮ ሰጋጅ የሆናቸው ሙስሊሞች ስጁድ ስትወርዱ አይንምን ሊሆን ነበር እያንዳንዱ ነገር የአላህ አዋቂነት ይመሰክራል በእርግጥም ቤታችን አለዓሊም ነው ብለን እናምናለን ማለት ነው ሌላው ሲፈቱ ራህማ አራሕማንነቱን አምነን ተቀበለናል ጌታችን አላህ እጅግ በጣም ሩህሩህ እጅግ በጣም አዛይ ነው ይሄን ብቻ ነጥብ እገልጽላችሁና እንሻ አላ በዚህ አምላካችን አላህ አራህማን መሆኑ በቁርአን ውስጥ በብዙ ቦታ ተጠቅሷል አንደኛ አራህማን የሚለው ሰባት ጊዜ ተገልጿል አራማን የሚለው አራሂም የሚለው 114 ጊዜ አንድ መቶ 1ስራ 114 ጊዜ በቁራን ላይ ተገልጿል ይሄ የጌታችን የአላህ ስም ነው ከዚህ ስም የአላህን እጅግ በጣም ሩህሩህነት አዛኝነት እንረዳለን ቁርአን 113 ሱራዎቹ ሲጀምሩ ምን ብለው ነው የሚጀምሩት بسم الله الرحمن الرحيم بالله بأ سم በጣም ሩሩ እጅግ በጣም አዛኝ በሆነው ይላሉ ግን አሁን ማንሳት የምፈልገው ጌታችን ለእኛ ምን ያህል አዛኝ እንደሆነ በህይወታችን ውስጥ የተገለጹ አንዳንድ ነጥቦችን በማንሳት ነው የአላህን አዛኝነት የአላህን አራህማንነት ከሚገልጹት መካከል አንደኛ ለቅጣት የማይቸኩል ጌታ መሆኑ አንደኛ ሰዎች በምድራዊ ህግ ስርዓታቸው ህግ ሲተላለፉ የህግ አካል ካያቸው ቶሎ ይዟቸው ወደ ፍርድ ቤት ያቀርባቸዋል በ24 ሰዓት ወይ በ48 ሰዓት فرد بيتي كربال وساني ستوال ويزدي بالله شو بتاعكم كونا مخالفة يصف الله لا رلم ما يشكل كل جيتا مهونو عن دنيا الرحمن النتون يا سيد إن دم سرعات سرعة وانجل إن دسران وديو عن بيز النور من الكست نبر قرآن بسورة فاتير يمت الرشا وانكس سورة فاتير عنكس أربعة مستلعي ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة አላህ ሰዎች በሠሩት ወንጀል ብይዛቸው ኖሮ የመሬት ወለል ላይ ተንቀሳቃሽ የሚባል ነገር በፍጹም አያስቀርም ነበር ወዲያው በቅጣት ብይዝ ሁሉንም ያጠፋቸው ነበር አለ ነገር ግን ዝም ማለቱ የታጋሽነቱን የአራሕማንነቱን ውጤት ያሳየናል ለባሮቹ አዛኝ መሆኑ አንደኛ ለቅጣት ለመቸኮሉ ነው ሁለተኛ ደግሞ የባሮቹን ተውበት ንስሐ መቀበሉ ይህን ያህል ዓመት ወንጀል ስትሠራ ከርመህ يهونا وقت لاي تسأتسته ودا الله لما لس بتل اس كزاري يتنبر كيهني هلا مت ستتش لك كرمة زارينا وي ودني أو مت يانتن توبة تالي كبال من ميل جيتا دلم لن دزي هنو تو جيتا باريان الله الحمد لله مسلم عدرقو ميقدل قرآن بسورة الزمر قطرام ساسوست لاي جيتا چنت اللك تسفايستنا يتسفاو تتكامي الله سورة الزمر قطر عمسا سوستلاي قل يا عبادي الذين أصرفوا على أنفسهم بنفس وچاچو لاي دنبري تاساچو وسن يلفاچو باروچي هوي لا تقنطوا من رحمة الله كالله زنت كالله مهرت مچه ميهن مچه تسفان إن الله يغفر الظنوب جميعا الله تعطيه ወንጀሎችን በጠቅላላ ይምራልና አለ አላህ የማይምረው ምንም ወንጀል የለም ወለው ካነ ሽርክ ሽርክ እንኳ ቢሆን ባለቤቱ ተውበት አድርጎ ከተመለሰ አላህ መሃሪ ጌታ ነው ማለት ነው ስለዚህም የባሎቹን ንስሐ የባሮቹን ተውበት መቀበሉ በራሱ ምን ያሳየናል መሃሪነቱን ያሳየናል በሐዲስም እንደተገለጸው ነቢያችን ለህ ሰላ ወሰላም ኢናላሃ የብሱጡ የደሁ ቢለይል ሊየቱበ ሙሴኡ ነሃር ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها الله بلليت رحمة الجوني زرقال بكن ونجل سيسرو يوالو سوواتشن لليت تنستو مارن كالوت كالوت لمراتشو بكنم يا رحمة الجوني زرقال لليت وانجل سيسرو يادرو سوتش بكنم تنستو باك تنست مارن كالوت كالوت لمراتشو إهن ميارقو سأهاي كمتلك يوالو كمئرابس ወይም በነፍስ ወከፍ ለአንድ ሰው ማለም ይغرغር ጣዕረ ሞት ውስጥ እስካልገባበት ጊዜ ድረስ ነው ይሄ አራሕማንነቱን ያሳያል ሶስተኛ ደግሞ ጥቃቅን ኃጢያቶችን እንዲሁ ከራሱ በመነጨ ራህመት በይቅርታ ማለፍ ያለ ተውበት አንተ ትላልቆቹን ስትጠነቀቅ ጥቃቅኖቹን ደግሞ ከራሴው በመነጨ ምህረት እንዲሁ በይቅርታ ሰርዘው አልፈዋለሁ ማለቱ። ማለት ይሄም በቁርአን ውስጥ ተጠቅሷል በሱረቱ ኒሳ ቁጥር 31 ላይ ቁጥር 31 ላይ ኢንተጅተኒቡ ከባኢረ ማቱን ሀውን ን ኑከፍር ንኩም ሰይአትኩም የተከለከላችሁትን ትላልቅ ወንጀሎችን ኃጢአቶችን ብትርቁ ጥቃቅኖቹን ወይም ትናንሾቹን ከኔው በመነጨ ምህረት እንዲሁ አብስላችኋለሁ ይላል ይሄም ያአራህማንነቱን ውጤት ያሳያል አራተኛ ኃጢአትን ወደ ሐሰናት መቀየሩ ተውበት አድርገው ወደሱ እሱ ለሚመለሱ ባሪያዎቹ መጀመሪያ ሰርተውት የነበረውን ወንጀል በይቅርታ ማለፍ ብቻ ሳይሆን ሀሰናት አድርጌ ገለብጥላችኋለሁ እንደ ምንዳ ከፍላችኋለሁ ማለቱ የአራህማንነቱ ውጤት ነው ይህም በቁርአን ራሱ ጌታችን የተናገረው ነው ሱረት ልፍርቃን ቁጥር 68 እስከ 7 ከቁጥር 68 እስከ 69 የአራህማን ባሮች ምን አይነት ሲፋ እንዳላቸው ምን አይነት ባህሪ እንዳላቸው ከገለጸ በኋላ كذا ما ترى شام وإنجل ميسرو سويت جهنم ساتوس ميقتماة شون تعرفن تا إنك جرناء إلا من تاب يتس أتس أتسو بالجاس كثيرا كقطات المي ترفو وأمن عندهم يأمنوا وعمل عمل صالحة ملكم سرانم ياسكتلا النذبني هون قالوا فأولئك يبدل الله سيئاتهم حسنات هتياتو تشون الله ملكم سرادرجو يلوج الله تصالله ይሄ የአላህ አርራህማንነቱን ያሳያል ማለት ነው አምስተኛ መልካም ስራዎችን ሲከፍል በእጥፍ ድርብ ማድረጉ በኢስላም ሸሪዓ አንድ ሰው አንድ ወንጀል ከሰራ ስንት ነው የሚጻፍበት አንድ ግን አንድ ኸይር ስራ ከሰራስ ስንት ነው የሚል ድምፅ ይሰማል አስር መነሻ ነው መድረሻ አይደለም ወልሐሰነቱ ቢ 1 አምሳሊሃ የተባለው መነሻው ነው መልካም ሥራ እጥፍ ድርብ ሆኖ የሚጀምረው ከአስር ነው እስከ ነው መቶ እንደ እንደሰውየው ንያም ከዛ በላይም ሊሆን ይችላል አልተገደበም ማለት ነው መነሻው ግን አስር ነው ዝቅተኛው ማለት ነው ለአንድ መልካም ሥራ ሰላት ለምሳሌ በቀን አምስት ጊዜ ይሰገዳል ግን እንደ ስንት ሰላት ይታሰባል እንደ 5 አላህ ግን አጅሩን ከፍ ለማድረግ እንደ ኤግዚቢሽን ግን ምን ያደርጋል በይት ልመቅዲስ በፍልስጤም ውስጥ አላህ መሬታቸውን ይመልስላቸው እዛ ሄዶ የሰገደ ሰው ሃምሳ የነበረው ስንት ይገባል እዛ አንድ ሰላት አምስት መቶ ይገባል አንድ ሰላት አጅሩ ተመልከቱ መዲና ሄዶ ደሞ የሄደ አላ ይወፍቀን መስጅድ ነበዊ እሳቸው ጋር ሄዶ ደሞ የሰገደ ስንት ይሆናል ሰላቱ አንድ ይሆናል አንድ ሰላት አንድ መስጅድ አልሐረም የሙስሊሞች ቂብላ የስግደት አቅጣጫ ከዕባ እዛ ሄዶ የሰገደ ደግሞ ስንት ነው አጅሩ መቶ ሺህ አንድ ሰላት በመቶ ይባዛል በቀን ስንቴ ነው የምትሰግደው አምስት ጊዜ 1 ሲካፈል አስት ስንት ነው ነጋደ የለም እንዴ ሲካፈል አምስት ቀን ማለት ነው ተመልከቱ 2 ቀንን ደግሞ ለስንት አለ ለአመት አካፍለው አንድ ዓመት ስንት ቀን አለ 36 ስለዚህ ሶስት ት አንድ ሺህ ቀን እንብለው 2 ለ ለሶስት ስታካፍለው ሰባት ባት አደለም ስንት ማለት ነው ገብታችኋል? ስንት ዓመት ይመጣል 2 1 ዓመት ጊዜ7 አንዴ የሰገድከው ዙሁር ወይ 1 ሰላት 2 ዓመት ሙሉ የሰገድከውን አጅር ይተካከላል ስጦታ ነው በቃ ነፃ ኤግዚቢሽን ነው አላህ ይወፍቀን ታላልነ አልነየታችሁም ወደዛ ለመሄድ አንድ ሰላት በሃያ አንድ አመት ሲባዛ ማለት ነው በመቶ ሺህ ተደርጎ አጅሩን ነው ታዳዛው የሆነ ሰውስ አላህ ምንኛ ቢወፍቀው ነው ይሄ ሁሉ የምን ውጤት ነው ከተባለ ያራህማንነቱ ውጤት ነው ራሱም እንዳለው ኢና ራህመቲ ሰበቀት ገደቢ አው ገለበት ገደቢ የእኔ እዝነቴ ቸርነቴ قُدْتَيْنِ كَدْمَا لَّتْشَالَقِي الله برحمة زند سبب بس سبب بسلامي بَسَلَامِ الله برحمة زند سب سبب بَجَنَّةِ وَآخِرُ دَعْوَانَا أَنِ الْحَمْدُ لِلَّهِ رَبِّ الْعَالَمِينَ والسلام عليكم ورحمة الله وبركاته